እናቴን ቃልቻ ይጫወት ይባታል ቡና ቶሎ ካልተፈላ ወዳዊ ይደፋታል ከዛ ያሉ ሴቶች ተሰበሰቡና ከአባቴ ስር ሰርቆኝ ይዞኝ ሄዱ ለጋ ክፍል ሀገር የሚባል ቄሶች ጋር ወሰዱኝና መስቀሉን አፌ ውስጥ ይከታል ዲዳ ሴጠን ነው የያዘው አይታዘዝልኝም ብሎ ነው የወጣ አንድ ቃልቻ ነበረ በዛ ምድር ላይ በዛን ዘመን የምታወቅ ረቢ ገለተ የሚባል እሱ ጋር ወሰዱኝ መጀመሪያ ሳይን ያሰማውን ድምፅ አስታውሳለሁ ነ ይቺ ልጅ ሞታለች አርፋለች ቶሎ ቶሎ ከቤቴ ውሰዱ ቤቴን አታርክሱ ልክ እናቴ ይህን አፋን አፏን በአፌ ላይ ከድና ጮወታን ለቀቀች ሼቁመር መጣ ኔጋ አደረ ስጎ አቤት እያሉ በድምፅ እያሰሙ በቦታ መጡ በእንብርክክ እየሄዱ ማለት አሁን ከቃልቻውም ተስፋ ቆርጤናል ከሼካውም ተስፋ ቆርጠናል ከቄሱም ተስፋ ቆርጤናል ሞቷል ተብሎ በቀሬድ የሬሳሳጤን የዱንካን መትከያ ቦታ ሁሉ ተዘጋጀ ንፍሮ ቀቀል ሁሉ ተዘጋጀ ሁሉ ነገር አለቀ እናንተ በኢየሱስ ስም ሲትሉ ከውስጥ ተፈንጥሮ ሲወጣ እኔ ቀና ብየቀመጣሉ ቃልቻ ይሞታል ያለ ሰው በህይወት የተረፈ የለም ስሜ አበበ ነገር ባላሎ ተወልጄ ያደኩት ያውኑ ወሮግዱሩ ዞን ዶሮ ወለጋ ክፍል ሀገር የሚባል አካባቢ ነው ተወልጄ ያደግኩት ያው ገጠር ማህበረሰብ ውስጥ ነው እና ሙር ደግሞ ችግረኛ ቤተሰብ በተለያየ መጠን በተለያየ መንገድ በችግር ውስጥ ያሉ በመንፈሳዊም በኢኮኖሚም ችግር ውስጥ ካለው ቤተሰብ ነው የተወለድኩት ሶስተኛ ልጅ ነኝ ያለ ልክ ራሴን አውቄ ትምህርት ቤት መግባት ሲድል አግኝቼ ሲጀምር ቤተሰቤ በተለያየ እስራት ውስጥ ነው ያለ እናቴን ቃልቻ ይጫወት ይባታል ቡና ተቆልቶ ቶሎ ካልተፈላ ወዳዊ ይደፋታል ጀበናውን ይሰብራል በዚህ ላይ ኢኮኖሚያቸውን በጣም በጣም ያዳሽ ቃል ያበላሻል ብዙ ይሰራሉ አያገኙም በጣም መከራ ያዩ ነበረ ልክ ያ መከራ ከትውልድ ወደ ትውልድ እየተሸጋገረ እኛን ጀመረ በዛ ሁኔታ ያለው ትምህርት አቋርጬ ሰው እርሻ ይርሻ ገባሁ መጀመሪያው እንግዲህ ትምህርት አቋርጬ አስረኛ ክፍል ላይ አቋርጬ ሰው እርሻ ገባው ያው ሰው እርሻ ማለት ሶስት አንድ አራተኛ ሶስት እጅ ለባለ ሀብቱ ይሰጥና አንድ እጅ ይወስዳለው ማለት ነው በዛ ሁኔታ እንደ ስድስት ዓመት አረስኩኝ በዛ መካከል ነው ከጌታ ጋር የተገናኘ ነው እንግዲህ መጀመሪያ ወደ ጌታ እንዴት እንደመጣው ለማንሳት ሰው ቤት እያረስኩ እንዳልኩ ምሳ ሰዓት ላይ ሰውነትን ለመታጠብ ወንዝ ልክ ሰውነቴን ታጥቤ ሲወጣ ወጋኝ የሆነ ከጃርባ እንደዚህ ወጋኝ መንቀሳቀስ አቃቴ በወቅቱ እዛ አካባቢ የነበረ መንፈሳዊ ነገር አልነበረም ያለው አማራጭ ቃልቻ ቤት ጽበል እና እንደዚህ እነዚህ ነገሮች ላይ እንጂ ወደ መንፈሳዊ ነገር የሚደረግ ጉዞ አልነበረም በዛ የተነሳ የመጀመሪያ ያደረጉት ቤተሰቤ ቄሶች ጋር ወሰዱኝና ጨርቅ ውሃ ያልነካ ጨርቅ ላይ ተደርጎ ለአንገቱ ይታሰር ተብሎ ተሰጠኝ ተደረገ ምንም ለውጥ የለም ባሰብኝ እንጂ ምንም ለውጥ የለም ከዛ ጸበ የሚባል ቦታ ወሰዱኝና ሌሊት እንዲህ የሚባል ምነት አለ ወፎች መጥቶ ያንን ልክ ምናልባት ከባይብል ጋር አስተሳስሮ ይሁን አላቅም ወፎች ሳይገቡ ቀድሞ የገባ ተብሎ አለ። ጠዋት አንድ ሰዓት ወሰዱኝ ሶስት ቀን እዛ ውሃ ውስጥ ነከሩኝ ቄሱ መስቀሉን አፌ ውስጥ ይከታል ግንባሬ ላይ ቀዝቃዛ ውሃ ከጠራራ ላይ ነው የምወርዶ ለውጥ የለም ሶስቱም ቀን አለቀ ከሶስት ቀን ውጭ አይሰራም። መጨረሻ መራጭ ሲያጡ አንድ ቃልቻ ነበረ በዛ ምድር ላይ በዛን ዘመን የምታወቅ ረቢ ገለተ የሚባል አለ እሱ ጋር ወሰዱኝ እሱ ጋር ሲወስዱኝ ያ በሽታ የአጋንት ስራ እስራቱ ጆሮዬ ሁሉንም ነገር ሰው የምናገረው እኔ ሰማለሁ ግን አካሌ ደርቋል ቀና ማለት አልችልም ስትሬት እንደደረግኩኝ ነው ተሸክሞኝ ነው የሚያንቀሳቅሱኝ ምል ምንም ተስፋ የሌለው ነገር ነው ሞስት ወደ ቃልቻም ስሉ ወደ ሼካም ስሉ ወደ ምንም ስሉ ሶስት ወር አካባቢ ሆነ ሆኖኛል ያ ረቢ ገለቴ ጋር ሲወስዱኝ ረቢ ገለቴ መጀመሪያ ሳየኝ ያሰማውን ድምፅ አስታውሳለሁ ወይ እግዚአብሔር እችን ልጅ እንዴት አድርጎ አስቀመጣት እንዲ አስሮ አስቀመጣት እግዚአብሔር ብሎ ስናገር ከአንድ ቤቱ ሰምቻ ከዛ ወደ ከሰዓት አካባቢ ነው የሚጀምረው ፕሮግራሙ ሰው ገባ ነበረ እኔን ማስተኝቶኛ ዳስ ውስጥ ያን ሰውዬ መፍረድ ወይም ደግሞ ስርአቱ ማካሄድ ሲጀምር የኔን ነገር የቤታችን ነገር ተወና የሌላን ሰው መፍረድ ጀመረ ለሌላ ሰው መናገር ጀመረ ከዛ ቤተሰብ ሲለምኑ ምን ሲሉ የእኛን ተወ በቃ ሊነጋጋ ሆነ ወደ ጠዋት ላይ መጣ ሌሊቱ ሁሉ አልፎ ማለት ነው ከዛ ያሉ ሴቶች ተሰበሰቡና ይሄ ልጅ ሊሞት ነው ለምን ወደ ውጭ ወጥተን በስሞታ በእንብርክክ አንመጣም አሉና ሴቶች ተሰበሰቡና ከበር ውጭ በእምብርክክ እየሄዱ አቤት እዝጎ እያሉ መጡ በኦሮምኛ ቋንቋ እዝጎ አቤት እያሉ በድምፅ እያሰሙ በቦታ መጡ በእንብርክክ እየሄዱ ማለት ከዛ ሰው እየተናገረ ምን አርግ ነው የምትለው አንቺ ሴት እቺ ልጅ ሞታለች አርፋለች ቶሎ ቶሎ ከቤቴ ውሰዱ ቤቴን አታርክሱ ውሰዱ አለ ልክ እናቴ ይህን አፏን በአፌ ላይ ከድና ጩኸቷን ለቀቀች ከኔ ጋር የነበሩ ወዳጆች ሁሉ ጩኸት ለቀቁ ይዞን ከዛ ምድር ወጡ ማለት በቃልቻ ቤት ሬሳ ከሆነ ቃልቻው ይረክሳል የሚባል እምነት ስላላቸው ሬሳ መታየት ያለበትም ቶሎ በነፍስ እያለ አውጡ ከግቢ ተባለ ወጣ ሲወጣ ይሞታል ተብሏል እንግዲህ በዛ ዘመን ላይ ረቢ ገለቴ ቃልቻ ይሞታል ያለ ሰው በህይወት የተረፈ የለም እኔ የመጀመሪያው ሰው ነኝ በዛ ምድር ላይ ማለት ነው ልክ ከዛ ተመለስኩና ወደ ቤት ከሄደ በቃ ይሞታል የምለው ድምዳሜ ላይ ደርሷል ቤተሰብ ሳጥን ሁሉ ተዘጋጀ ጣውላ ሳጥን ተመቶ ተዘጋጀ የሬሳ ሳጥን ሞቷል ተብሎ ሳጥን ተዘጋጀ የዱንካን መትከያ ቦታ ሁሉ ተዘጋጀ ንፍሮ ቀቀል ሁሉ ተዘጋጀ ሁሉ ነገር አለቀ ግን አልሞትኩም ስጠበቅ ስጠበቅ ረቢ ገለቴ ተናግሮ ሶስት ቀን ያደረ የለም ተባለ አምስት ቀን ያደረ የለም ተባለ ሳምንት ያደረ የለም ተባለ እኔ አሁንም አልሞትኩም ግን አልተፈወስኩም ያው እንደዛው ነው ያለሁት ከዛ ወንድሜ ታላቅ ወንድሜ አስተማሪ አለ እሱ ደግሞ ሼክ መር የሚባል አንድ ሼክ አለ ጠንቋይ በአካባቢው ይታወቃለ ዝናቢን በማባረር ነው የምታወቀው ዝናብ ዳመና በሰማይ ላይ አይቶ ይነዳል ይባላል አንተን ከጠላ ወይ አንዱ ሰው ከጠላ በአንተ እርሻ ላይ ብቻ ዘንብ ያደርጋል አንተን ከወደደ ደግሞ በአንተ እርሻ ላይ ብቻ እንዳይዘንብ ያደርጋል አራት ጠጠር በአራቱ ማእዘን ይቀብርና በአንተ ማሳ ላይ አይዘንብም ተብሎ ይወራለታል ያ ሰውዬ መጣ ኔጋ ሼቁመር ይባላል ሼቁመር መጣ አደረ መቶ ሀምሳ ብር ተስማምቶ ሀምሳ ብር ቀብድ ወስዶ መጣ ሌሊቱ ሙሉ አንድ ቀን ዘጠኝ አይነት የእንጨት ቅርፊት ወስዶ ዘጠኝ ጊዜ ሲያታጠን ነው ያደርጉት ምንም ለውጥ የለም ቀፎ ቀፎ ነው አልኩት በቀጠረ ነው የተቀየረ ጭስ በጭስ ግን ምንም ለውጥ የለም እንደገና ድጋሜ በዘጠኝ አይነት ቅጠል እንደገና ደግሞ ዘጠኝ ጊዜ ይታጠብ ተባለ ዘጠኝ ጊዜ ታጠብኩ አሁን ምንም ለውጥ የለም ከዛ ደግሞ አንድ ቀይ ዶሮ ገብስማ ቀይ ዶሮ ልክ በእኔ እድሜ ወጣት ገና ወጣት ለወጣት ያልደረስኩ አይነት ነኝ እንደዛ አይነት ዶሮ አምጡ ተባለ መጣ በእናቴ ላይ አዙሮ በህይወት እያለ ወንዝ ላይ ጣሉ ተባለ ተጣለ ምንም ለውጥ የለም ክርስቲና በኛ ምድር ላይ በዛን ጊዜ አልነበረም ያለው ከኛ ወረዳ ቀጥሎ አምሩ በሚባል ወረዳ ላይ ነው ያለ ታላቅ እይቴን የሚያገባ ቅድም ሶስተኛ ልጅ ነኝ ብያለሁ አንዱ አስተማሪ ነው አንዷ ደግሞ ባሏ ጌታን ተቀብሎ እኛ ቤት መጥቷል እንግዲህ ዘመድ አዝማር ተጠርቶ ስለመጣ እሱም መጥተው ቁጭ ብሏል ከሰው ጋር አይበላም ከሰው ጋር አያውራም እንደ ሰው አይቆጠርም እሱ ክርስቲያን ስለሆነ ማለት ሌሎቹ ረቄ እየጠጡ ነው የሚያድሩ ተራ ነው የሚያድሩ እኔን እየጠበቁ ማለት ነው የግድ ላለመተኛ ተረቄ እያዋጡ ይጠጣሉ ይገባበዛሉ በዛ ነው የሚያመሹት ድንገት እንኳ ውሻ ሞቴ ማለት ነው ሁሉም በሩጫ የሚመጣው ማለት ነው በዛ እያለን አሁን ከቃልቻውም ተስፋ ቆርጤናል ከሼካውም ተስፋ ቆርጤናል ከቄሱም ተስፋ ቆርጤናል ምንድን ነው የምንጠብቀው ይላል ይሄትን የሚያገባ ከዛ አባቴ ሞትን ነው የምንጠብቀው አሁን ከዚህ ውጭ የምናደርገው ነገር የለም በዚህ ወይ መጀመሪያ ህክምና መጃ አለው የአካባቢ የነበረው ህክምና ብርድ ነው ብሎ ሰባት መርፈ ያዘዘልኝ ሰባቱ መርፈ ጨረስኩ ለውጥ የለም እዛ በመጨረሻ ያ የኢቴ ባል ለምን ክርስታን አይሆንም ከምሞት ሞቲን ከምንጠብቅ ለምን ጌታን አንጠብቅም ለምን ወደ ጌታ አንወስድም ብሎ ሲናገር ቤቱ በሙሉ ተሳደበው ያን ሰውዬ ማለት ነው አባቴ እንደሁም ውጣልኝ እስከ ማለት ሁሉ ደረሰ ተቆጣ ምክንያቱ ምንድን ነው ስባል ደግሞ ልጄን ከቤት አወጥቼ ጋራ ውስጥ አልቀብርም ሞቱ አይቀርም የመቃብር ቤት አለ በቤተ ክርስቲያን በኦርቶዶክስ ቤተ ቤተሰቦች ኦርቶዶክስ አማኝ ተከታይ ስለነበሩ የኛ ቤተሰብ የሚቀበርበት ቤት አለ ስለዚህ እዛ ቤት እንድቀበር ነው የአባቴ ምኞት ጴንጤዎች ደግሞ አምሮ የሚባለው ላይ ስታዩ ጋራ ውስጥ ነው የሚቀበሩትና እና እንደንትን አይቆጠሩም ነበር በዛን ጊዜ ስለዚህ የአባቴ እሳቤ ልጄ መሞቱ አይቀርም ጴንጤ ሆነው ከሚሞት በዚሁ ቢሞትና እዛ ቤት ቢቀበር የምለው አሰምሽን ነው የሚመስለኝ እናቴ ግን እንዲሄድ ትፈልጋለች አንደኛ እሷም ነፃ መውጣት የምትፈልገው ነገር አለ ያ ማንፋስ እሷ ጋር አለ ብር ትንፋሽ አወጥታበት ተጸልዮበት ትራሷ ሴር ይቀመጣል ያ ብር ተነካ ማለት እሷ በአፍና በአፍንጫ ደም ነው የምትፋ መከራ ነው የምታየው ስለዚህ አሁን የነፃ መውጫ መንገዱ እዚህ ጋር እንደሆነ ሁሉም በአይምሮ የማሰብ እንትን አለ እኔ አልናገርም በጆሮ ግን ምክክራቸውን ታላቅ ወንድሜ ያልኩ ነበረ እሱም ሀሳቡን ይደግፋል እና አባቴ ከቤት ሲወጣ አጎቴ አለ ታላቅ ወንድሜ አለ ያ የኢህቴ ባል አለ እናቴ አሉ ከአባቴ ስር ሰርቆኝ ይዞኝ ሄዱ ወደ አምሩ ልክ ጄ ድምፅ ሰማው የአመልኮ ድምፅ ነው የሰማሁት እና በኦሮምኛ የሚዘመር ዝማሬ እስካሁንም አረሳ ባየ ከንፈጫሴ ባይሴ አማታ የሚባል ዝማሬ ነበር እና ያንን ዝማሬ ከሰማው ቀን ጀምሮ ሰዓት ጀምሮ ራሴን ሳትኩን ምንም አላቅም ልክ እኔ በግምት አምስት ሰዓት ወ ስድስት ሰዓት አካባቢ ይሆናል ብዬ አስባለሁ ከቀን ራሴን ያወኩት ከምሽቱ ሶስት ሰዓት አካባቢ ነው ራሴን ሳው ጊዜ አሁን የዚህ የመሰረተ ክርስቶስ ዋና ቢሮ ውስጥ በእረኝነት የሚያገለግል አገልጋ ያለ ፓስተር ከተማ ሞሴሳ የሚባል እሱ ያን የወጣት ፕሮግራም ያገለግላል እና እሱ ይሄ መገለጥ ያያል በውስጤ ጦር ከጭንቅላቴ እስከ ተረከዜ ወቅቶ ያንን በውስጤ ያያል እሱ እየጸለየ እየጸለየ ጦሩ ከውስጥ እየወጣ እየወጣ መጨረሻ ጦሩ ከውስጥ ተፈንጥሮ ሲወጣ ኢኔ ቀና ብዬ እቀመጣለሁ ይሄ የኔ ቀና ብዬ መቀመጥ የእሱ ልሳን ልሌ በ እሱ ፌንት ይነቅላል ለራሱ ደስታ መንፈስ ቅዱስ እንትን ያደርገዋል እኔ ደግሞ የእሱ እንደዚህ መሆን ግራ ገባኝ አይቻል አቅም እንደዚህ አይነት ሰው ሲሆን ልሳን የምናገረውን አይቻል አቅም ተደናግሬ ብቻ እሱ ነ ያለው እሱ ያየውትን ነገር አይቷል እነሱ ያየውን አላይም ግን በሶስት ወረግ በቂጤ ቁጭ ብዬ ተቀመጥኩ የመጀመሪያ በቂጤ ቁጭ ብዬ ተቀመጥኩኝ ሰው ተደነቀ ጌታ ድንቅ አደረግ የተባለ እሱ ከዳኔ ነ ጴንጤ ሆናለሁ እሱ ከዳኔ ነ ጌታን ያሉ ሰባት ሰዎች ከኛ አካባቢ ጌታን ተቀበሉ በዛ ወደ ጌታ ጉዞ ጀመርኩ ማለት ነው ልክ ወደ ጌታ ጋር ጉዞ ሲንጀምር አሁን እንዳልኩ የሚያስተምረኝ የሚከታተለኝ እዛ በቅርበት አልነበረም የተለያየ ወረዳ ላይ ነው ያለው ወንድምም ጌታን ተቀበለ እናቴም ጌታን ተቀበለች ሌላ ሰባት ሰው ከጎሮ ቤታችን የአጎቶች ልጆች ሁሉ ጌታን ተቀበሉ ሪቫይቫል መጣ በኛ መንደር ላይ አንደኛ የረቢ ገለቴ የቃልቻው ሀሳብ ውድቅ መሆኑ ጥያቄ አስነስቷል እዛ ምድር ላይ ሼክ የሼክ ይሞታል ብሎ ሼክ ቅድም ያነሳው ዘጠኝ ጊዜ እየታጠብኩም ዘጠኝ ጊዜ የታጠምኩም የሼክ ፕሪንስፕልም ፕሪንሲፕልም ውድቆናል እዛ ምድር ላይ ደግሞ ሼክ ይሞታል ብሎ ሄደ ማለት በደቂቃዎች ሰው ይሞታል ሆኖም ታይቷል ብርድ ሁሉ መልሶ ነው ሄደ የወሰደውን ሁሉ ተመላሽ አድርጎ ነው ሄደ ምንድን ነው ያለ አንድ ቃላት አለ ዲዳ ሴጠን ነው የያዘው አይታዘዝልኝም ብሎ ነው የወጣ ሼክ ሙር ሲወጣ ማለት ያ ሁሉ አለፈ ና እኔ ወደ መዳን መጣው ልክ ወደ መዳን ስመጣ ግን ፈተናዎቹ ቀጠሉ በሚገርም ሁኔታ ፈተና በላያችን ላይ በቤታችን ላይ በረታ አሁን ምንድነው የሴጠን አላማ የእኛ ነፃ መውጣቴን አልፈለገም የዛ አካባቢ ላይ የመጣውን ሪቮሉሽን አልፈለገም ስለዚህ እኛን ወደ ኋላ የመጎተት አዝማያሚያ ስለነበረው ብዙ ቻለንጆች ነበሩ በዛ አካባቢ ላይ የሚመለክ ቃልቻ ነበረ አሁን የዳኑ ሰዎች ሰባት ብያለው ከኔጋ ከቤተሰባዎችን ጋር ያ ወንድሜ ወደ ትምህርት ቤቱ ሄደ እናተ ነበረች እኛ ምልኮ ስንጀምር ትልቅ ዛፍ ነበር እና እዛ ውስጥ መስዋት የሚያቀርቡ ነበሩ የአካባቢ ሰዎች ያ መስዋይት ቃልቻ ጋር ሂዶ ነው በዛን ቀን አቅርቡ ብሎ የምነግረው በዛን ቀን ግን ከዛ በኋላ እዛ ቦታ ያ ውቃቢው መጥቶ ያንን አይቀበልም በሰፈር ያሉትን የሚጮው ልጆች አሉና ከሰፈር አባርሩ የሚል ነገር ተነሳ አሁን ማን ማኒን ያባሪራል የእኛ ቤተሰብ ከሞት ወደ እንትን ስለመጣ የምነካኝ የለም እነዛን ቤተሰቦች ደግሞ ይመጡና እኛ ቤት ነው የሚያመልኩ አሁን አሀቴ ነበረች እና ስትናገር እናንተ በኢየሱስ ስም ሲትሉ የኔ በር ግው ይላል ትላለች በሩ ሁሉ መቶ የሆኔ በር ጓ ብሎ ይመታል የምትወረውሩት ነገር አለ ትላለች በዛው እያለን እዛ አካባቢ ላይ ብዙ ነውጦች ነበሩ ብዙ እኛን የሚያሳድዱ ነገሮች ነበሩ ቤተሰብ የማግለል ነገር ነበረ እያልን እያልን እየታገልን እየታገልን እያንዳንዱ ቤት ደግሞ ሰው መዳን ጀመረ እያንዳንዱ ቤት ውስጥ እዛ መንደር ላይ አንድ ሰው መዳን ጀመረ ያቺ አህቴ እንዳልኩ ዶሮ ይሄ በሩሉ ግው ይላል የምትለው የእሷ ሴት ልጅ ትታመማለች ስትታመም እቺ ስትታመም እግሯ ላይ ያብጥና ልትሞት ስትል እዛው ቃልቻ ቤት ይሄዳሉ ሲሄዱ ቄብ ዶሮ ገና ወንድ ያላወቀች ያቺ ልጅ ልጃገረድ ስለሆነች በእናቷ ላይ አዙራችሁ ጣሉ የምል እነሱ ልክ ያን ነገር ለምን በአካባቢ ላይ የነገሰ የማንፈስ ስለሆነ ያን መተግበር ግዴታቸው ነው ያችን ነጭ ዶሮ በእናቷ ላይ አዙሮ ሲጥሉ ከዛ ታናሽ ወንድሜ ደግሞ ዶሮዋ ትሂድና ወደ እርሻ ትወጣለች ከዛ ወንድሜ የመጥቶ ዶሮ እንደዛ እንደዛ ብሎ እርሻ ውስጥ አለች ብሎ ሲነግረኝ ይጄ ዶሮ ይዤ ወደቤት ወደ ቤት በሰፈሩ ይሄ ግሩም በቃ የሆነ ነገር አስነሳ ዶሮዋን እየገባው ዶሮዋ እንደ ጉድ ረባች እንደ ጉድ ምድሩ ሁሉ ነጭ ዶሮ ነው የምትታረበ የምትፈለፍለው በቤት ውስጥ የተበተነ በቆሎ ነው የሚመስለው ጫጩቶቻ ማለት ነው እንደ ጉድ እንትን ያደረገች ሰው ሁሉ ደግሞ ይሄ ምንድነው ለምን ይነካለ ምልም ሌላ ነገር ተነሳ ወጀቦች የነበሩ ግን አሁንም እዛ ሰው ቤት ነው የምሰራው እንዳልኩ ወደ እርሻው ተመልሽ ያለው ድኛ ያለው ክርስትና እንደ ልብ መከታተል አልችልም እግዚአብሔር ግን በእኔ ላይ አላማ እንዳለው አቃለነ በእኔ ላይ አላማ አለው እግዚአብሔር ከዛ ከሞት ያዳነኝ ከዛ ከብዙ ከሞት መንጋጋ ያስመለጠኝ እግዚአብሔር ቤኔ ላይ አላማ እንዳለው አምናል አንድ ቀን እዛ ሰው ቤት እያለው ማታ ከብቶች ወደ እርሻ ልናርስ ነበረ እርሻ እያረስ ነበረ ከብቶች ወደ ጋራ ሸኝተ ወደ ቤት ስንገባ ዝናቡ አላበራ ስላለ ሶስት ሰዓት ላይ ሂድና ከብቶቹን አስገባ ተባልኩኝ ከብቶቹን ላስገባ እጄ እዛ አጠገብ ሲደርስ ከብቶቹ እንደዚህ እያየው አጠገብ ደርሼ መብረቅ ይመታና ሰባት ከብቶችን ይመታና ላይ ላይ ይጥላቸዋል ልክ ከተወሰነ ደቂቃ በኋላ ከእንቅልፍ እንደምነቃ ሰው ስነሳ ሰባቱ ከብቶች ግማሹ እግሩ ግማሹ እጁ ላይ ላይ ሆኖ እኔ እንደ እንቅልፍ በቃ ከዛ መሃል ተነሳው ደና ነኝ ከዛ ተነሳው ኑሮ ቀጠለ እንደዛው እያልኩኝ አገልግሎት ቀጠለ ያ እኛ አካባቢ ላይ የነበረ መንፈስ ተጽዕኖው እየቀጠለ መጣ አባቴ ማሳደድ ጀመረኛል አሁን ቤት ውስጥ የምናደርገውን አምልኮ አባቴ ከመጣ ማምለክ አንችልም እያመለክን እያለ አባቴ ከውጭ ከመጣ እናቋርጣለን አባቴ ጦር ሁሉ እስከ ደረሰበኛ ላይ በጣም ስቃ ሆነ ሰፈሩ ላይ የእሱ እንደዛ ማድረግ ደግሞ በሰፈሩ ላይ ትንሽ ጉልበት አገኙ አሁን እኔም የተወሰነ ወደ ማድረግ ወደ ኋላ የሚመለስ ነገር መጣ እናቴን እያሰቃያትን ቢሆን እናተ ግን ጌታን አለቀቀችም ከዛ እየበረታች መጣ እሷ በጥንካሬ እየጠነከረች መጣ የእሷ መጠንከር ደግሞ እኔንም እያጠነከረኝ መጣ አሁን ከዛ አምሩ ከምባል እየመጡ እያገለገሉ እንደዛው እያል አመታቶች ሄዱ ልክ እኔም ከተወሰነ አመት በኋላ ወደ ትምህርት የተመለስኩ ከዘጠኝ አመት በኋላ ወደ ትምህርት ሲመለስ የት ነው ትምህርት የሚገባው እዛ አምሩ ነው የሚገባ አእምሩ ደግሞ ቅዱሳኖች አሉ በብዛት ቅዱሳኖች አምሩ ላይ ስላሉ ከነሱ ጋር ማገልገል ጀመርን ከነሱ ጋር መበርታት ጀመር ከነሱ ጋር ወደ ቤተሰብ መምጣት ጀመርን ጉብኝት መምጣት ጀመሩ አካባቢው ላይ አሁን ሪቫይቫሉ የመጣ መጣ አገልግሎት መጀመር መጣ አሁን ከዛ ከአሙሩ ወደኛ እኛ ሀገር እየተስፋፋ ቢመጣም ቤተሰብ የሆነ አገልግሎቱ ሊደግፍ የሚችል ሰው አልነበረም ወጣቶች ነበሩ በእኔ እድሜና ከእኔ በታች ያሉ ሰዎች ነበሩ ቤታ የተቀበሉት የግድ አጥባ የለም ጸሎት ቤት የለም የት ነው የምንመላለሰው እዛ አእምሩ ነው የምንመላለሰው የተለያየ ወረዳ ላይ ያለ ነው እዛ ወረዳ ስንመላለስ ምን ይገጥመናል ዝናብ አለ ጭቃ አለ ጨለማ አለ ወንዞች ይሞላሉ በጣም እንቸገር ነበር በዛ ሁኔታ ያለው አንድ ቀን አስታውሳለሁ እዚህ ጋር እርሻ እያረስኩ ወደዛ አእምሩ ሄድና አገለግልና ማታ እዛ ደግሞ አገልግሎት መቼ ነው እራት ከበሉ በኋላ ነው ወደ ቸርች የሚመጡት ከዛ በኋላ ተመልሼ ወደ ቤተሰብ ሲመለስ በመንገድ ዝናብ ይመርዳል አዳልጦ ይወልቅና ባትሪ ከእጀ ይጠፋል ጨለማ ነበረ ወንዝቡ ሞልቶ ነጭ በነጭ ሆነዋለ በቃ ሰማይ ይመስላል ማለት ልክ የእግዚአብሔር ጥበቃ ከኔ ጋር ስላለ ምንም ነገር ሳልሆን ያን ወንዝ ተሻግሬ ወደ ቤት ነበር በዛ ሁኔታ ላይ ልክ እንደዛ ያሉ አሁን አእምሩ ላይ ያለው ይሄንም መንፈስ ያዩ ክርስታኖች ወይም ቤተ ክርስቲያን ጣባ እንዲከፈት ይፈቀዳል የተወለድኩበት አካባቢ ላይ ስርጭት ጣባ ተፈቀደና በዛ ምድር ላይ ካሽ ብር የለም ይህል ነው ያለ ካብቲ ነው ያለ አሁን ሰው ሊረዳ የሚችለው ይህን ነው የምሰጥ እንጂ ጥሬ ብር የምሰጥ የለም ስለዚህ ቤት መከራየት አልቻልንም እንቸገሪና አንድት ሴት አለች በጣም ሀዳ ኦፕሴት ይባላለች የኦፕሴት ናት እንላታለን ትልቅ ሴት ናት እሷ ከነ ልጆቿ ጌታን ተቀብላለች እሷ ቦታ ሰጠችን ቦታ ሲሰጠን እዚህ ያለን ሰዎች አቅም የለንም ይሄ ቤት መገንባት ስለዚህ አምሩ ካሉ ወጣቶች አስተባብረን ዳስ አሰራን እዚ ዳስ ዳስና ሰራ ጥሩ ዳስ አሰራን ማምለክ ጀመርን በቃ ሲማችን አሁን እንደውም ወደ መፈራት በ አትንኳቸው ወደምለውሉ ሁሉ መጣ ጥሩ እንትንላ ማለ በዛ ሁኔታ ላይ እያለን ያችን ዳስ አቃጠሉብን ዳሷ ስትቃጠል የአጎተ መጣና ጠዋት ሌሊት ነው ተቃጠለ ጠዋት መጣና አበበ ዳሲ ተቃጥሎ አላለኝ እውነት ለመናገር የደነገጥኩት ድንጋጤ ይሄ ነው ማለት ይከብዳል ወደ ሮጭ ሲሄድ ዱሮ ወደ ቅርበት እንደዚህ ስትወጣ ይታይ ነበረ አሁን የለም እጄ ሳይ በቃ አመዱ ነው በቃ ምንም የለም አመድ ነው አመዱን አንስቼ ነው እንደዚህ ብዬ ያለቀስኩት ላይ በጣም በጣም ከምገርም በላይ ነው ያዘንጉት አንደኛ ቅድም እንዳልኩ ወጣቶች ናቸው ያሉት አቅም የላቸው ሁለተኛ የምናመልክበት የምንጸልይበት የጸሎት ቦታ የለንም ያ ስቃጠል በጣም ተሰማኝ እንደውም ብዙ ሰዎችን የመጠራጠር ወደ መጣላት ሁሉ አሰብኩኝ በቃ ልክ እግዚአብሔር እንግዲህ ያደረገበትን ምክንያት እሱ ያውቃል ከተወሰነ ጊዜ በኋላ ያቺ የአእምሩ አጥቢያ አሁንም አንድ ቤት ተከራየችልን እዛ አመልኮ ጀመርን እዛ እያመለክን እያለ ሰዎች እየተጨመሩ ወጣቶች እየተጨመሩ ቤተሰብም እየዳነ መጣ ልክ ይሄንን ስንጀምር አሁን ደግሞ ሌላ ተጽዕኖ መጣ አንድ ቤተ እምነት መጣና እኛው አጠገብ ጀመረ ያ ቤተ እምነት ሲጀምር ደግሞ ሌላ አስተምሮ ይዞ መጣ አረቀያ እያወጣችሁ ጠላ እየጠመቃችሁ ማምለክ ትችላላችሁ ችግራችሁን ያቃል ወደም መጣ እኔ ጋ የነበሩ መበለት የነበሩ ወጣት የነበሩ እንደ ይሄ ካለማ ይሄ ይሻላል ወደም ወደዛ ሄዱ አሁንም የተወሰኑ ሰዎች ጋር ብቻ ቀርቡ ቦታ ላይ በጣም አዘንኩኝ ከዛ ሰውዬ ጋር ለመነጋገር ሲንፈልግ ሰውዬው ብስለት የለውም ባይዘወይ በዛን ጊዜ እግዚአብሔር መንፈስ ረርቶን ነው እንጂ በትምህርት ደረጃ በመንፈሳዊ ደረጃ ላይ ያለን ትምህርት የለም ሁላችን በራስ ጥረት ነው ያለ ነው ለምን ከርቀት አንጻር አሁን በዛ ሁኔታ ላይ ያለ አረቄ እያወጡ ማምለክ ጀመሩ ጌታዊ ለምን ዝምል ትላለ እያልኩኝ ነበረ አንዷ አረቄ ስታወጣ አተላውን ከእንስራ ውስጥ እንደዚህ ስትደፋ ገበታውን ይመታና ይዘልና ፊቷን በሙሉ እንደ ለምጽ ያደረጋታል በቃ ሊጾ ነው ያነሳ እስከ ደረታዋ ድረስ ያቺ በጣም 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 ትታመምና ከሞት ሀብ ደርሷ አይ ጎመን በጠና ብላ ወደ ቸርች ተመለሰች ወደኛ ተመለሰች ያ ቸርች እስከ ዛሬ ነፍሳትም የለውም በዛው ቀረ እኛ እግዚአብሔር ይመስገን በቅርብ ጊዜ ወደዛ ስፍራ ሄጄ ቢያንስ ከመቶ ሀምሳ እስከ ሁለት መቶ የሚደርስ ቆርቆሮ በዛ በተቃጠለ ቦታ ላይ ተሰርቶ ቅዱሳን እስከ በር ድረስ ሞልቶ ለማገልገል ራሱ ቦታ ጠፍቶ አይቻለሁ በዛ ቦታ ላይ የሆነውን ማለት ነው እነዚህ ሲያሳድዱን የነበረ ከአባቴ ጭምር ሁሉም ወደ ጌታ ነው የመጡ ሰፈሩ መንደሩ በሙሉ ወደ ጌታ ነው የመጡ እኔ እንግዲህ ያቺ ቅድም የዶሮዋ ጉዳይ ላይ ያችን ዶሮ ቤት ውስጥ ማርባት ጀመርን ብዙ አረባ ብዙ ሆነች የመጨረሻ ስራ ፍለጋ ወደ ሀረር መሄድ ስላለብኝ አስራ ሁለተኛ ክፍል ጨርሼ ወደ ትምህርት ተመልሼ ወደ ሀረር ስለሚሄድ እናታን ዶሮ አርጄ ነው በልቼ አገልጋዮቹን በልቶ አሰናብቶኝ ወደዛ የርጉት ወደ ሀረርም ሲሄድ ክርስትና ቻለንጆች ነበሩ እኔ ከዛ ከቤተሰብ ጋር ወደ ሀረር ስራ ፍለጋ ሲሄድ ክርስትና እንደሌለ ጫት ብቻ እንደምቃም ተነግሮኝ ነበር ልክ ስራ ፍለጋ እንደሄድኩ ደግሞ ስራው እንደሄድኩት አላገኘውት ፈተና ነበረ ቀን ስራ መስራት ነበረ ዋጋ መክፈል ነበረ ማጉረ መረም ነበረ እግዚአብሔር ፊት ማጉረ መረም በቃ እግዚአብሔር ስራውን ሲያጣ ጊዜ ሰው ሁሉ ተወዳደረ ቲቲአይ ተወዳደረ ሰዎች ሁሉ ስራ አገኙ እኔ ስራ አጣው ጌታው ያንተ አታውቀኝ ምን ብዬ ክርክር ጀመርኩ ከእግዚአብሔር ጋር ከልጅነት የጀምሩ ያሳለፍኳቸው መከራዎች መቁጠር ጀመርኩ ሰው ቤት እርሻ ያሳለፍኳቸውን ከቤተሰብ ደህንነት ጋር ችግር ጋር ያሳለፍኳቸውን ሁሉ እየቆጠርኩኝ ማጉረመረም ጀመርኩና እንደውም ጫት ቅምና አንድ ሙስሊም አገባለሁ ሀብት ያላትን ብዬ ወሰንኩ ለካ እግዚአብሔር አንዴ ለዓላማ ከያዘ አለቅ እግዚአብሔር ለአላማው አጭቶኛል ይዞኛል አይለቅም እኔ ከልጅነት ከዛ ከጠራኝ ከሞት አፋፍ ከመለሰኝ እግዚአብሔር በእኔ ላይ አላማ ስላለው ነው እኔ ያንን ስላልተረዳው ወደዚህ ወደዚህ ይል ነበር የስጋም አለ የብሶት አለ አንዳንድ ነገሮች አሉ ልክ እዛ እንደ አንዱ ይህንን ሀሳብ ወደ ውስጥ ሲጠነሰስ የሴጣን ስራ የመጀመሪያ በአእምሯችን ውስጥ የሆነ ነገር ይጠነስሳል ያንን ደግሞ አፕሩፍ የሚያደርጉ ብዙ ነገሮች ይነሳሉ ከስጋሙ ከሰውም በተለያየ መንገድ አንዱ ይመጣና ወንድም አበበ ያለ የሚስቴን ይሂድ ብታገባ አለ አንድ ወፍጮና አንድ አይሉክሲ መኪና አለ እና ምን ማድረግ አለብኝ ጫት መቃም አለ ቅም አለው እግዚአብሔር ረስቶኛል እግዚአብሔር ትቶኛል አልኩ ለምን ስራ ፍለጋ ያለው ታራር ገጠር ውስጥ ነው ቀን ስራ ነው መሰራ ስራ የለም ከመጽሐፍ ቅዱስ ርቅ ያለው ከቤተ ክርስቲያን ርቅ ያለው ኦልሞስ ለስድስት ወር ያህል ከሁሉም ጋር ተገናኘው ሆኖም ግን ክርክር ነበረኝ ከእግዚአብሔር ጋር ልክ ወሰንኩና ጫቱን ልቅ ሄድኩኝ ልክ ጫቱን አንስቼ ለመጀመሪያ ጊዜ አፌ ውስጥ ሲከት አምስት ቁጥር ምስማር አናቴን የወጋ ነው የመሰለኝ ምሬቱ ለካ እግዚአብሔር በእኔ ላይ አላማ ስላለው ያንንም እንዳላደርግ ይፈልጋል መረረኝ አውጥቼ ተፋውት አረ እንደዛ አይደለም በሱካር ተባለ በሱካር ተሞከረ ሁሉን ነገር አደረግኩ ቃምኩኝ ግጥም አድርጌ ቃምኩኝ በቃ አሁን እንደ እንጀራ በላውት በቃ ከጌታ ጌታ በቃ አሁን አኮረፍኩን ልክ ጫቱን ቅሜ ሲጨርስ አይኔ ትልልቅ ሆኖ ከእኔ ውስጥ ሊወጣ ባወዛ ነው መሰለኛ አይኔ እና አይኔ ወደ ታች ሊመልስ ይታገላለሁ። ለምን አንደኛ ልምድ እንዳላቸው ሰዎች አይደለም የቃንኩት እንደ እንጀራ ነው የበላሁት ሁለተኛ እግዚአብሔር ተመልሼ ወደዛ ቤት እንዳይመልስ ስለሚፈልግ ሊያስተምረኝ የፈለገ ነገር አለ ልክ ያን ስራ ሲሰራ የምሳደብ አንድ ሰው አለ ከአቦ ተብሎ አላፊዬ ሁል ጊዜ ይሳደባል በዘር ይሳደባል በሃይማኖት ይሳደባል ሁል ጊዜ ሮሮ ነበረ ያን ፍለጋ ነው የርኩት የልጅቷን ትቼ ጫቱን ስቅም ሲጨርስ ሲመረቅን ልጅቷን አላየውም እሱ እንዲያገባት የፈለጋት ልጅ ትቼ ሰውየን ፍለጋ ያርኩኝ ፈለጋ ሲሄድ ሰውየው ከእኔ ሸሽቶ በር ተዘጋበት እኔ በሩን ካልሰበርኩ ብዬ ጣጣ ሁሉ ተፈጠረ ጥይት ተተኮሰ እስር ቤት ገባሁ ልክ ታስሬ ወደ አእምሮ የተመለስኩት መቼ ነው ሌሊት በግምት ወደ ዘጠኝ ሰዓት አስር ሰዓት አካባቢ ወደ አእምሮ የተመለስኩ ወደ አእምሮ ሲመለስ እስር ቤት ነው ያለሁት መሬቱ ሁሉ አፈር ነው ግድግዳውን ሁሉ ሲይዝ ውጭ ዘበኛ አለ ዘበኛው ተቆጣኝ ጠኛ ምንድነ ተፈጠረ ያልኩት ምንም የሚያስታውሰው ነገር ያለ ከዛ ጠዋት ያለውን ሁኔታ ነገሩኝ ሰውየውን የቅርታ አልኩኝ በጣም አዘምኩኝ ንስሐ ገባው ከዛ ቀን ጀምሮ ወደ ጫቱም አልተመለስኩም ወደ ሴትያ ወደ ሙስሊማ ሴትም አልተመለስኩም ከእግዚአብሔር ጋር ቀጠልኩና እስከ ዛሬ በመውጣ በመውረድ በካፊታ በዝቂታ ከእግዚአብሔር ጋር አለው እግዚአብሔር ርቶኛል እግዚአብሔር በእኔ ላይ አላማ ስላለው እኛ ቤትም የጸሎት ቤት ሆነ ከዛ በኋላ የአምልኮ ቤት ሆነ ሮብሮ እኛ ቤት ይመለካል አጋጣሚ ለረፍት ወደ ቤተሰብ ስገባ እኔ ሲሄድ ሁሌ እኔ በጣም ደስ የምል አካባቢ በሙሉ በሚባል ደረጃ ተቆጣጠረ ክርስትና በዛ ምድር ላይ ከዛ በኋላ ብዙ ነገሮችም ሆኑ እግዚአብሔር በእኔ ላይ አላማ ስላለው ከመጀመሪያው ጀምሮ እግዚአብሔር በእኔ ላይ አላማ ስላለው ከሞት አፋፍ መልሶኝ የነ ረቢ ገለቴንም የን ሼክ መሪንም ሁሉ ከንቱ አርጎ እግዚአብሔር ያኖራል ይሄ ወደ አምሩና ጃርቴ እኛ ጃርቴ ወረዳነን አምሩ ወረዳ የሚባል ከኛ የሶስት ሰዓት መንገድ ነው በእጊር ቢጋዝ ያ ትራንስፖርት አልነበረም እዛ አካባቢ ወደ ቆላ አካባቢ ላይ አንድ ጊዜ ያው የቤተሰብ ቅድም እንዳልኩ አጋንንቱ በእኛ ቤት ላይ በወቅቱ በጣም ስለሰለጠነ የምሰራው ስራ ስለማይበረክት ችግር ስለሆነ ረሃብ ስለሆነ በቆሎ እኩል ሰዎቹ ይዘራሉ ያርሳሉ ይዘራሉ እኔ ደግሞ አርሜ ጠብቄ እኩል ለመካፈል ሄርኩኝ የሆነ ቆላ ላይ ከዛ ያው እንደነገርኩ ቤተሰቡ በጣም በችግር ውስጥ ስላለ ቤተሰባችን በቆሎ ደግሞ ያ የቆላ በቆሎ ደግሞ ቶሎ ይደርሳል ናሴ ላይ ይደርሳል እና ያንን ቶሎ እንዲደርስላቸው ነው ያንን ለማድረግ የርኩት እውነት ለመናገር የጌታ ፍቅር ውስጥ አለ በጣም በጣም ጌታን አለው ውስጤ ፊልም የሚያደርገው ነገር አለ ከዛ አንድ ቀን ያው የችግሩ እናቴ ላይ ያለ ከጌታ ጋር እየዘመርኩ ነው እየህርኩ እያለው የግድ ዛሬ ወደ ቤት ስም መመለስ አለብኝ ስንቅ ገበቴ ወንዝ የሚባላለ በጣም ሰፊ ነው ቦታውና በጣም ሰፊ ነው እዛ ቦታ ላይ ሲደርስ እየህርኩ እያለ ሊመሽ ነው ቶሎ ወደ ደጋ መውጣት አለብኝ የሆነ ድምፅ ሰማለ ጉጉጉጉግ የሚል ዞር ብዬ ሳይ ለካ ደጋ ላይ ሀይለኛ ዝናብ ዘንቦ ጎርፍ ነው መጣ ጎርፉ እኔ ዞር ብዬ እንዳየው በቅስበት እግሬን ይመጣና የአንከባል ጀመረ ልክ በቃ የነፍስ ነፍሰን እጄ ከድንጋይ ጋር ተላተምኩና ድንጋዩን ያዝጉኝ እኔ የነፍስ ነፍስ ነው አለቅም ድንጋዩን አለቅም ጎርፉ የሚመጣው ፓወሩ እንደዚህ ገፋኝና ከድንጋው ብድግ ያደርግኝና በድንጋው ላይ እንደገና መልሰው ያላትመኛል ግንባሬ ሁሉ ቆስሎ አፍንጫዬ ደንበ ደሞ ነው ግንድ ደግሞ ይመጣና እናተን ይመጣል ከኋላ እኔ ድንጋውን አለቅም ጎርፉ እንዳለ በላይ ላይ ያልፍና አንዳንድ ጊዜ እግዚአብሔር ቃል ሲናገር በወጀ ውስጥ ብታልፍ አያሰጥ የምለው እኔ በዛ በላይ ላይ አልፎ አይቻለሁ መጨረሻ ዝናቡ የያ ጎርፉ መጨረሻ ሲያልፍ ጨልሟል በጣም አይለኛ ጨለማ ነው መሄጃ የለኝም ቢጮው እንኳ የምሰማኝ ሰው አልነበረም ቆላ ነው የተለያዩ የወፍ ድምፅ እንጂ ምንም የሚሰማ ነገር የለም ልክ ዳዊት በእኔና ሞት መካከል አንድ እርምጃ ቀር ምለው እዛን ቀን ነው ያየውት በቃ ሞቻለሁ ብዬ ከዛ ሲነሳ መነቃነቅም መንቀሳቀስም አልቻልኩም ለምን ደቋል ጭንቅላቴ ደቋል አናቴ ሁሉ ሰውነቴ ሁሉ ግንድ ደግሞ ከኋላ መጥቶ አናቴን ሲመታ የነበረው ልክ በቃ ምልበሊቅ በቃላት የምንነግር አልነበረ በዛ ሁኔታ ላይ ዝናቡ አልፎ ጎርፉ አልፎ ሲነሳ መሄጃ የለኝም ጫካ ነው መንገዱ የእግር መንገድ ነበረች ቀጭን ነበረች እንኳንስ በጨለማ በቀንም አይታይም አሁን ያለኝ አማራጭ ምንድነው ነው ዛፍ ላይ ወጥቼ ማደር ነው አባቴ ቆዳ በሬ ቆዳ በእጅ ሰርቶ ቀበቶ ሰርቶልኝ ነበረ በምስማር አድርጎ ያንን ከወገቤ ጋር አድርጌ ከእንጨት ጋር ስ እንጨት መካከል ባላ እንጨት መካከል ገብቼ አድር ያለ ዛንቀን ምንም በቃ የተለያዩ የወፍ ድምፅ አይነት ብቻ ነው የምሰማ እንጂ መብራት አይታይ ድምፅ አይታይ ምንም የለም በዛ ምድር ላይ አሊፌ ነግቶልኝ ወደ ቤተሰብ ሄጃለሁ አንድ ቀን ደግሞ ዘው በዛው አካባቢ ላይ ቆላ ነው አለው። ያው የችግር ጥግ እንግዲህ እየሰው ነው የሚያውቆ እንደዚህ ወንዝ አለ ከእኔ በታች ትልቅ ወንዝ አለ ከወንዙ በላይ ሽንት ቤት ቁጭ ብያለሆነ ከእኔ በላይ እርሻ ነው ከታች ደግሞ ጫካ ነው በዛ መካከል ነው የተቀመጥኩት የቆላ ኢባብ የሚባላለ የተለያየ አይነት ስም ያላቸው የቆላ ኢባብ አለ ብሊዳ የሚባላለ መረታ የሚባላለ የተለያየ አይነት የኢባብ አይነቶች አሉና እና ያየዋቸው ነገሮች አሉ ከዛ እባቡ ቀጥታ ወደ ወንዙ እየመጣ ነው ኢባቡም እኔን እኔም ባቡን አላየውም ከሽንት ቤቱ ብድግ ሲል እሱም መጣና እሱም እንደዚሁ ብድግ ነው አለ ከኔ እኩል እሱም ደነገጠ እኔም ደነገጥኩኝ ግን ከቁመቴ በላይ እንደዚህ አናቱን ከፍ አርጎ ነው ወጣ አይታጁ ከሆነ ኮብራ የሚባለው ወንትን አናቱ እንደዚህ ከፍ አርጎ ከላይ ላይ መጣ የፍርሃት ፍርሃት እኔ ደግሞ ዝቅ አልኩኝ ልክ ላይ ላይ ሲያልፍ ዘለሌና ላይ ላይ ሲያልፍ በጅራፉ በጅራቱ አንገቴ ላይ ጠምጥሞ ከመሬት ላይ ጎተተኝ በግምት ከሶስት እስከ አምስት ሜትር የሚሆነው ጎትቶኝ አንገቴ ላይ ሞርዶ ደርጎ አቆስሎኝ ጥሎኝ ደ መጨረሻ ላይ ማለት እነዚህ ሁለቱ ቀናቶች ሶስት ከመብረቁ ቀን ጋር የሚያሳዝነው የዛ የመብረቁ ቀን መብረቁ ከዛ በኋላ አምስት ሰዓት አካባቢ ሰዎች መጡ ከብቶቹን አዩ በዛ ሀገር ሰዎቹ መረዳት አለባቸው ሰባት ከብት የሞትበት ሰውዬ መረዳት አለበት የሚል አሰምሽን ስላላቸው ቄስ ጠዋት መጥቶ እነዚህን ስጋ ይባርክና ይከፋፈላሉ ለቅርጫ ስለዚህ መደረግ ያለበት ምንድን ነው ከብቶቹ መጠበቅ አለባቸው የሞቱ ከብቶች ማን ይጠብቅ እዛ ቤት በአይድ ማን ነው ኔ ነኝ ከብቶቹ መሀከል አድሬ እንዲጠብቅ ተባለ እውነት ነው የምነግራችሁ እንደው የእግዚአብሔር ጥበቃ ው የእግዚአብሔር ጥበቃ ሲባል እን በቃላት ይሄ ቃላት የሚገልጸው አይነት አይደለም እዛ ከፍቶቹ መካከል ጦሬን እንደዚች ይዤ ያደርኩኝ ጅቦች መጡ በዙሪያ መጡ መሬት እንዱ ሲጭሩ ሲጭሩ ሲያንባርቁ እኔ ከፍቶቹ መካከል እነዚህ ከፍቶች ሲጠግቡ የዋሉ ናቸው ሽታቸው በጣም ከባድ ነው ግሳታቸው በጣም እንትን የሚያሰማ ነገር አለ አልቆሰሉም ባ ወይ እንደዚሁ ተነፍቶ ነው ያሉት እንጂ ምንም ቁስል የለባቸው እዛ ከፍቶች መካከል አድሬ ስጠብቅ አደርኩኝ በህይወቴ የማይረሳቸው ይህንን ስናገር ምንድ ነው የእግዚአብሔር ጥበቃ እግዚአብሔር ጥበቃ ና እግዚአብሔር ምህረት በስቶልኝ እነዚህ ታሪክ ነው የሚባለው ድራማ በሚመስል ነገር በዛ ሁኔታ ውስጥ አሳልፎ እግዚአብሔር አኑሮኝ ዛሬ ለወግሞ ለማዕረግ ደርሼ ወልጅ ልጆቼን እዚህ ላይ ደርሼ ለቤተ ክርስቲያን እያገለገልኩ እዚህ ላይ ደርሽ አለው በዛ ምድር ላይ በዛ የተወለድኩበት አካባቢ ላይ ሞር እንደዚህ አይነት በነፍስ ላይ የዛቻ የስጋ ላይ እንትን አልነበረም ምክንያቱም ተወልጅ ያደግኩም እዛው አካባቢ ስለሆነ የቤተሰብ አብዛኛውም ደግሞ እኛ ቤተሰብ ስለሆነ ሞር ደግሞ የዳንኩበት የበሽታዋን መንስኤ ስለሚያውቁ በዛ ብዙም እኔን አይነኩም ሌሎቹን ነው የሚያሳድዱት እንጂ እሱማ እንደውም ልክ አለው እውነት አለው እሱማ ነው የሚሉት የእኔን አብሩ ነው የሚያደርጉ ግን እኛን ለማዳከም የማይደረግ ነገር የለም በጥንቆላ በዛ ሰፈር ላይ የነገሴ ጥንቆላ ነበረ ያለኔን ነገር ለማ ዜሮ አስገብተዋል እኔ ጌታን ከተቀበልኩ በኋላ ሁሉ ነገር ዜሮ ነው ሆነ እንዳነገርኩ ሰው ቤት እያረስኩኝ ከብት ነበረ በሬዎች ገዝቼ ነበር የእኔ በሬ ሲያርስበት ውዬ ወንዝ ነው የሚያድረው ሀገር በሬ ስታርስበት ሲውልና ማታ ወደ ወንዝ ትነዳለ ሲበላ ያድራል ጠዋት ደት ይቀበልና እንደገና ትጠምዳለ ዛሬ ሲያርስበት የዋልኩት ወንዝ ወርዶ በዛ ሞቶ ጠዋት ሲሄድ ሞቶ ተገኝቷለ የማይደረግ ነገር የለም የመተት ስራ የድግምት ስራ በዛ ምድር ላይ የሰለጠነ ነው በጣም በጣም ብዙ ዋጋ ያስከፈለን እሱ ነው እዛ ላይ የተማሪ ሰው አይወጣም የምታመርተው ምርት ውጤታማ አይሆንም ብዙ ቻለንጆች ነበሩ ይሄን ደግሞ ለመስበር እውቀትም አልነበረንም እውቀት አልነበረንም ትምህርትም አልነበረንም ከዛ በኋላ ነው እኛ እኔ እንደገና ወደ ትምህርቱ ከተመለስኩ በኋላ የመንፈሳዊ ነገር የመማር በጸጋ የማደግ ነገሮች ሲመጣ ነው እነዚህን ነገሮች ጥሴን የመውጣት እኛ የዘራ ነው መባረክ የተጀመረው እኛ የነካ ነው መባረክ የተጀመረው ነጻነትን ያወጅ ከዛ በኋላ ነው እንጂ በፊት ላሙንጋ የኛ ላሙንጋ አትወልድም በጣም የሚገርም የሚገርም ሁኔታ ና የመተት ስራ በእኛ አካባቢ ላይ የሰለጠነ ነው ይቀበራል ቅድም እንዳልኩ ያ ሰውዬ ስሙን እንደጠቀስኩት እነዛ ይመጣና ይደግማል በማሳ ውስጥ ይቀበራል ማሳው ምርት አይሰጥም በሬት ውስጥ ይቀበራል በሬት ውስጥ ካፕቴር የለም በጣም ዋጋ የሚያስከፍል ሁኔታ ላይ ነበረ እሱ ላይ እንጂ ስደት ላይ በእንደዛ ሁኔታ ብዙ የገጥመኝ ነገር አልነበረም ምን ለምን የዳንኩበት የበሽታው ማንስኤ ስለሚያውቁ እኔን አይነኩኝም ግን እያሌ እያሌ የበላኤው አንድ ነገር ማወቅ ያለብን ወደ ጌታ ስንመጣ አልጋ አልጋ ይሆንም ነገሮች ያለ ነገርን በሙሉ ይጨርሳል ሴጣን ዜሮ ያደርግሃል በዛ ውስጥ ፀንተ ከቆምክ ሪቫይቫል ይደረጋል እንደገና ሪኔሴንስ ይደረጋል በዛ ውስጥ ግን ከወደግ ውድቀት መጥፎ ነው ማሆ ነው የእኛ ጋር ታግለን እግዚአብሔር አምላክ ረርቶ ዛጋ መቆም ነገሮቻችን ሪነሰንስ እንዲደረጉ ተደርጓል እንደውም አንድ ምስክርነት አለና የአጎቴ ምስት ነበረች እና ትታመም ነበረ ቃልቻ ቤት ትሄዳለ ትካድም ነበረ ከዛ ቃልቻ ትሆን ተብሎ ጎጆ ሁሉ ተሰራላት ከዛ መጨረሻ ላይ ቃልቻው እዛ ጋ እንዲፈጠር ተባለ እና የኛ ቤት እዚህ ጋ ነው ይጸለያል የእነሱ ቤት እዛ ነው ቃልቻ ይደረግ ተባለ መጨረሻ ላይ ወደ ጌታ መጣች ወደ ጌታ ስትመጣ ነው ያለች የቃልቻ ዋና አዛዡ የአንቺ ጉዳይ ጎሮ ቤትች ከምጨው ልጆች ጋር ካልተጨመርሽ በስተቀር በእኛ ዘንድ መፍትሄ የለውም ወደዛው ሂጂ የአንቺ ጉዳይ ማፍተው እዛ ጋ ነው ብሏት እንደነገራት እና ወደ ጌታ መታ እስካሁን በጌታ እንዳለች ምስክርነት አለ እዛ አካባቢ ላይ የነበረው በተለይ በዛፍ ውስጥ በዛፍ ስር የሚደረግ መስዋዕትነት አውሎ ኒፋስ ይወጣ ነበረ አንድ ጫካ ነበረ ጋዋ ቁብሳ የሚባል አንድ ጫካ ነበረ እና ከዛ ጋዋ ውስጥ ይነሳል አውሎ ኒፋስ ወቅት አለው በዛ ወቅት ላይ የግድ አካባቢ ሰው ተረባሪቦ ቤግ ጥቁር ግንባሩ ላይ ነጭ ያለው ቤግ ካልታረደ ቤቱን ሁሉ ገነጣጥሎ ነው ይዞ የሚሄደው አለዛ ደግሞ ጎንፎ ይደረጋል ቀደም ተብሎ ጎንፎ ይደረግና ያ ጎንፎ ዘጋ ይደረግና መንገድ ላይ ወጥቶ ይቀመጣል ከእቃው ቁራዎች መጥቶ ይበላሉ ያን ቁራዎች መጥቶ ካልበሉ ያ ተቀባይነት አላገኘም ተብሎ ድጋሜ በሳምንት እንደገና ጎንፎ ይደረጋል ያ ከሰመ በዛ ምክንያት በዛ ቦታ ላይ ድምፅ ሁሉ ያሰማ ነበረ የፉጨታ አይነት ድምፅ የዘንዶ ነው ብሎ የሚያወሩት የሚያምኑት ነበረ ዘንዶ ጩኤታ አሰምቷል በዚህ ሳምንት ቤግ ይታረዳል ተብሎ ብር ይሰበሰብ ነበረ ብዙ ህፃናቶች ሞቶ እዛ ዛፍ ስር ይቀበሩ ነበረ ያ ሁሉ ቀርቶ ያ ዛፍ ሁሉ ተመንጥሮ እርሻ ሆኗል ቦታ ሁሉ ቀርቷል ከጋዋ አውሎ ንፋስ የሚመጣው ድምፅ እያሰማ ጉጉጉጉ እያለ ነው የሚመጣን ያስታውሳሉ ቤት ሁሉ ነቅሎ ሰሄድ ነበረ ያ ሁሉ ቀርቷል በዛ ምድር ላይ ይሄ ትልቅ ነፃነት ትልቅ በረከት ሆኗል በዛ ምድር ላይ ሀረር ላይ ወይ መንፈሱ በሙስሊም እንደሚበዛ አይነት አይደለም መንፈሱ ቀለል ላል እዚ ከብዳል ይከብዳል መንፈሱ እኔ እዛ መጀመሪያ የነበርኩበት ጃርሶ የሚባል ነው መጀመሪያ ስራ የያዝኩት እዛ ብዙም ክርስትናውም ቀዝቃዛ ነበረ አጤባም ቸርችም አልነበረም ከዛ ወደ ደደር ነው የርኩት ወደ ደደር ሲሄድ ብዙ ወገኖችን አገኘው ብዙም የታየኝ ነገር የለም ቻለንጆች የገጠሙኝ ከዛ ይልቅ እዚ ሸዋ ከገባው ብሾፍቱ ደብረዘት ከገባው በኋላ ነው ቻለንጆች የገጠሙኝና ደደር ከተማ የምትባል ላይ ደደር ወረዳ የምትባል ላይ የተለያየ ኃላፍነት ደረጃዎች የተለያየ ስራ ቦታ ሲሰራ ነበርኩኝ እዛ እየሰራው ያለ ወገኖች ነበሩ ብዙ ወገኖች እንደ ቤተኝነት የምንታያይ እንደ ወንድም ብዙ ፍቅርም ብዙ ክብርም የነበረ ትልቅ ቸርችም ነበረ እስከ መሪነት እስከ ቤተክርስቲያን ሽማግሌ ስናገለግል ነበረ በዛ መካከል ግምገማ ተብሎ ክርስቲያኖች ላይ ፎከስ የሚያደርግ ነገር ነበረ ክርስቲያኖች ላይ ተጽዕኖ ለማድረግ አታክ ለማድረግ ጉቦ እንደሚበሉ ለማስመሰል ለማጥለሸት የሚደረጉ ነገሮች ነበሩ በዛ ሁኔታ ላይ አንድ ጊዜ የሆነ ስብሰባ ላይ ተነሱና እኔ የማዘጋጃ ቤት ስራ አስካጅ ነበርኩኝ ብር በልቷል መሬት ሽጧል ቤት ሽጧል ተብሎ ተወራ ከዛ ስልጣኑንም አልፈልግም ብዬ ስራውንም ተኩና ከዛ ክልል እነሱ ጋር አልሰራም ብዬ ወደ ሌላ ቦታ ሄድኩኝ አሁን በጣም ልብ ያዝኖ ነበረ በሆነ ለምን በቅንነት እያገለገል ከእግዚአብሔሪን እየፈራ ስታገለግል እግዚአብሔሪን የማይፈሩ እንደፈለጉ የምሆኑ በነፃነት ሲኖሩ አን ግን እግዚአብሔሪን እየፈራ እግዚአብሔሪን እያገለገል ተጽዕኖ ሲደረግብኝ እንደሰው ታዝናለ በዛ ምድር ላይ ያለው ትንሽ ውስጥ ያዘኔና ውጭ እያልኩኝ የእግዚአብሔር መንፈስ መጣና ተናገረኝ ትወጣለ ተባልኩኝ አዲስ መንፈስ አዲስ ቢሮ አዲስ ወንበር አዲስ ቁልፍ ስትረከብ ተብሎ ተነገረኝ በጉባኤ መካከል እኔም ያን ጊዜ ጠበኩና አሰብተ የሚባል ቦታ ላይ ተወዳድሪ አንድ መስሪያ ቤት የፌደራል ቤት የገባው እዛ የሰራው ጥሩ መንፈሳዊ ነገር ላይ ከየትኛውም ጊዜ በላይ እዛ ቦታ ላይ ጥሩ ጊዜ ነበረ በጣም ጥሩ ጊዜ ነበረ በጣም አገለግላሉ ቢዚ ነኝ ዘርፎች ጸሎት ብሬት ውስጥ አለኝ መጽሐፍ ቅዱስ አስጠኝ ነኝ የትምህርት ኮሚቴ ነኝ በጣም ጥሩ ስፕሪቹዋል ላይ እያለው የኢኮኖሚ መንገራገጭ መጣ ቤተሰብ የት ነው አለ ምስራቅ ቀረርጌ ደደር የሚባል ነው አለ እኔ ደግሞ ከዛ ተለይቼ እዚ ገብቻለሁ አንድ ቀን በሆነ በኑሮ ጉዳይ ልብ ወደ ምስራቅ ልመለስ ወሰንጉ አለቃዬ ድርደዋ ላይ ነበር ና ለእሱ ደውዬ እኔ ወደኋላ መመለስ አለብኝ ብዬ ስል ሰውየው ክርስታን ነው ተቆጣኝ ከጌታ ሰምተሃል ወይ አለኝ ጌታ መልካም የሆነን ነገር አይቃወምም የምሎ መልስ ሰጠውና ሰውየው የእኔ ያልኩትን ሁሉ አደረገልኝ ድጋፍ ደብዳቤ አልኩ ጻፈልኝ ልክ ድጋፍ ደብዳቤው ሲመጣ ልቤ መታ በጣም ደነገጥኩኝ አሁን እግዚአብሔር መንፈስ ልክ እንዳልሆነ ተረዳሁ ውስጤ በኃይለኛው ተረበሽ ቸርች ሄድኩኝ ቸርች ሲሄድ እንዲጸልዩልኝ ፈልግ ሄድኩኝ ማንም ሰው አልነበረ ዞር ዞር አልኩ የከላይ ፓስተር የከላይ ፓስተር የሉም ተባለ ልመለስል አንድ ሰው ድንጋይ ላይ ቁጭ ብለዋል ግቢ ውስጥ ናስቲ ወንድም አለ ሄድኩኝ ሰላም አለ ሰላም አልኩኝ ባለፈው ሮብ ያገለገል ከአንቴነ አለ አዎ እግዚአብሔር መንፈስ አለብ ቃል ምናምን ብሎ ያው ኢንካሬጅ የሚያደርጉት እሱም የራሱን እንትን አለ አሜዘን በር ከፍተህ ስትገባ ግን እግዚአብሔር መንፈስ ጸልይለት አለ ሊጸልይል አለ ሰውዬው አያቀኝም በጉባኤ ውስጥ ቁጭ ብሎ አይቶኛል እኔ ደግሞ እስከነ አካተውም አላውቀውም ከሌላ ቦታ ነው ዝውውር እዛ ልገባ እየመጣ አለው ያ ሰውዬ ለምን ሀረር ድረደዋ ትከጅላለ ለምን ወደኋላ ኋላ ትከጅላለ መሀል ሀገር ነው ይላል እግዚአብሔር ብሎ ተናገረ በጣም ደነገጥኩኝ ለምን ውስጥ ላይ ያለውና እንትኑ ሲገናኝልኝ ቀና የው ነው ያየው ሰውየው አንደኛ የሰውየውን ጸጋ ላቅም ሰውየውንም አላቅም ጸል ጸል እግዚአብሔር መንፈስ እያናገረኝ ነው አለ በጣም ደስ አለኝ ተመልሽ የተውኩኝ ልክ እግዚአብሔር እንደተናገረ እንዲሁ እንደሚያደርግ አምናለ መጠበቅ ነው ያለብኝ አሁን ልክ በሶስተኛ ወር ላይ ዝውር ወደዚህ ወደ ደብረ ዘይት መ እግዚአብሔር እንዳለው አደረገልኝ ደብረ ዘይት ሲገባ ግን ብዙ ቻለንጆች ነበሩ መንፈሳዊ ነገርም የሆነ ተጽዕኖ ነበረ እንደመጣው ሀረርጌ ላይ በተለይ አሰፈ ላይ የነበረው የኔ ምስክርነት ጥሩ ስለነበረ እዚህ ቸርች በጣም ነ የፈለጉኝ የያዙኝ ወደ አገልግሎት ያሰማሩኝ ጊዜ ማልፈጃቸው የቤተክርስቲያን ሰብሳቢ ሆንኩኝ መምራት ጀመርኩኝ ጥሩ የሚባል ነገር መጣውን ደሞ ትፎዞ ተነሳ ወደ ላይ ክርስቲያን መጠንቀቅ ያለበት እዚ ጊዜ እዚህ ቦታ ላይ መጠንቀቅ አለበት ብዙን ጊዜ ከፊታ ሲመጣ ጭብጨባ ሲመጣ መጠንቀቅ አለብን እኔ በዛ ቦታ ላይ በቃ ጥሩ ስራ ሰራለ ጥሩ ነገር ሆነ እስከ ፌደራል ታወቅኩኝ ተሸለምኩኝ አንደኛ ተባልኩኝ ብዙ ነገር ሆነ መንፈሳዊም የቤተክርስቲያን ሰብሳቢ ነበርኩኝ አገልግሎተን ጨርሼ ድጋሜ ተመርጬ ግን ሰብሳቢ አይደለሁም አሁን አባሎ መሪ አባሎ ማገልገል ጀምር ያለው በዚህ መካከል ያልታስበ ነገር ተከሰተ አንድ ልጅ ነበረ በጣም ይፃን ሆኖ ከወንድሞቼ ጋር ገደር የምትባል ቦታ ላይ ከነኛ ቤት ነበረ በጣም ከወንድሞቼ ጋር የሚቀራረብ እኛ ቤት የሚመጣ ልጅ ነበረ ያ ልጅ ፖሊስ እንደሆነ ነው የማውቀው እሱ ደብረብራን ላይ ሙሉ ጊዜ ገልጋይ ሆኖ ከምሴ ላይ እያገለገለ ስደት መከራ ደርሶበት ተፈንክቶ ታስሮ ብዙ ነገር እንደሆነበት በፌስቡክ ላይ አይቶ ስልክ ስጠኝ ብሎ ነገረኝ እኔ ሙሉ ጊዜ ገልገይ በመሆኑ በጣም ደስ እያለኝ ቅድም እንዳልኩ እየተጨበጨበልኝ ነው ትፎዞ ስሙ ዝናው ከፍተኛ ነበረ እሱ ግን በዛ መካከል ድምፅ አመጣ ምንምል ከሆነ ሰው ጋር ተጋጅተ እንደምትታሰር እግዚአብሔር መንፈስ ነገረኝ አለ አስብ እንግዲህ አሜን ለማለትም ከበደኝ ለምን እንኳን መታሰር አይደለም እስከ ሄድ ኦፊስ እስከ በቃ ዝናዬ ስሜ በጣም ገኗል ጥሩ ስራ ነው እየተሰራ ያለው ፖቴንሻል ያለ ቦታ ነው ፖቴንሻል ያለ ስራ እየተሰራ ነው ሰራተኛ ስታፉ ጋር ያለው ነገር በጣም መልካም ነበረ ምንም አይነት ነገር አልጠበኩም ሲል ልጁ ይሄን ስናገር አልሰማሁትም ማለት ይቻላል ሰምቻለሁ ግን አልሰማሁትም ማለት ይቻላል ልክ የተወሰነ ጊዜ በኋላ አንድ ሰው በስራ ጉዳይ ተገናኘን አወራን ጥሩ ነገር ነው አወራን ጥል የለንም መልካም ነገር አወራን ጉዳዩን እንዳነሳለት ጠየቀን ማንሳት እንደማይቻል አስረዳው ተማመን በጥሩ ሁኔታ ተማመን እና መክፈል እንዳለበት የመንግስት ሄዳ እንዳለበት መክፈል እንዳለበት ነገርኩኝ እሱም አሰብት አረገኝ የአሜሪካ ዜግነት አለው ኢትዮጵያዊ ነው ግን ከሎስ አንጀለስ ነው ምደውልል አስራ አምስት ቀን ቀጠሮ ሲጠኝ ብሎ ደወለልኝ ይሰጣሉ ችግር የለም ስራ ኢሞ ግባ ኢሞ እናውራ ስል ስልክ ኢሞ አያውራ ምስል ኢኔ ምርጥ ስልክ እጀ ሊመጣሉ አለኝ አሁን በምንም ሁኔታ አልገመትኩምም ሰውየው ከሎስ አንጀለስ መጣ 1አት ቀጠረው ሰጠው ለካ እሱ ከዛ እንደመጣ ሌላ ነገር መጠንጠን ጀምሯል እኔ በጭራሽ እንዲህ ያደርጋልን ብዬ ያላሰብኩም ትልቅ ሰው ነው ያችን ስልክ አምጥቸላለ የት ልስጥ ይለኛል መቼም ስልክ ያመጣልን ሰው እዚህ ያምጣልኝ አትልም እኔ ያመጣለሁ አልኩት ለካ እሱ ብር አዘጋጅቶ መቶ ሺህ ብር አዘጋጅቶ ፓክ ዳርጎ ፖሊስ ደግሞ በየቦታው አስቀምጦ ነው የጠራኝ ሄርኩኝ ብሩን ከፈልክ ወይ ሲል ዛሬ ነው መከፍለው ቸክ ያለው ለሂሳብ ሰራተኛ አለኝ ከእሱ ጋር እያያዛል ይሄ የምሰጠኝ ሲል በፍጹም እኔ ትልቅ ሰው አደለውም እንዴት ይሄን ትገምታለ አለ ገባው ቤት ግባ አለኝ ቤት አልገባ ማልኩኝ መኪና ውስጥ ገባው አንዳንድ ነገሮችን አወራኝ መናጀር አርጌ ቢቀጥል ኔጋ ብትሰራ እንዳንተ አይነት አክቲቭ ሰው ፈልጋለ ሶስት ካምፓኒ አለ በሶስቱ ካምፓኒ ላይ መናጀር አርጌ ቢቀጥሪ መንግስት ሲንት ነው የምከፍል ይሄ እኔ በሶስት ጥፍ ይከፍለል አለ እሱን ጊዜ ወስድን ተመካክሬን እናስብበታለን አልኩኝ እቺ የኔ ሲጦታናት ናት ብሎ በፌስታል እንደታሸገች ሰጠኝ እኔ አሁን ዘመናዊ ስልኮች ከነካርቶኑ ሲሆን ብዬ ነው የገመትኩት ልፍታ ብዬ እንደዚህ ሲል ኖ በሰጪ ፊት ስጦታ አይከፈትም ቤት አለኝ ቴንኪው ብዬ ፔስታሉን ከመኪና ሲወርድ ሰባት ክላሽ የተለያዩ ሽጉጦች አናተ ላይ ተደረደሩ ደቀም በጣም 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 አንደኛ ነው እግዚአብሔር ያሳለፈኝ ብዙ ነገሮችን እያሰብኩኝ አሁን ግን ተሳካልኝ ጥሩ ነገር ሆነልኝ ብዬ መስሪያ ቤቱ መኪና ሸልሞናል ስማችን ጥሩ ስም ነው በቤተ ክርስቲያን ጥሩ ስም ላይ ነው ያለ ነው ደረጃውን የጠበቀ ጥሩ ነገር ላይ ባለንበት ሰዓት ላይ ይሄ ሲከሰት እኔ ብር ስልኳን ራሱ እሱ የሰጠኝን ስልክ ወንጀል አርጎ ጉቦ አርጎ ነው የመሰለኝ እንጂ ብር መሆኑን በጭራሽ አላሰቡ ሰውየው ደግሞ ሬጅስተር አስደርጎ ብሩ ሁሉ ኮፒ አድርጎ ፖሊስ ጣባ አስገብቶ ሁሉ ነገር ፖሊስ ደግሞ ጠጥቶ ሰቅሎ ሁሉም ፖሊስ እኔ መደብደብ ማሰር እንጂ ሌላ ጥይት ሁሉ እናቴ ላይ እያስቀመጡ መተኮስ ተጀመረ ጆሮ ላይ እያስቀመጡ ከዛ በጣም አዘንኩኝ ወደ ናዝሬት እስር ቤት ወሰዱኝ ሀምላይ 23 2011 ላይ ጌታዊ ያልኩኝ ትችላለ ያልኩት አንቴ ትችላለ ማውጣት ከእስር ቤት እነ ዮሴፍን እንዴት እናወጣ ትችላለ ያልኩት በቃ ልቤ እንደውም አሁን ወደ ጥሩ ሆነ በቃ እነሱ ያደረጉት የተሰራ ስራ የተሰራ ድራማ እሱ አይወራም እንግዲህ በድጋሜ በሁለተኛ ቀን ነገሩ ዛሬ እንደተደረገ ተብሎ ተገድጄ ሰባት አይነት ሚዲያ ተጠርቶ አሬቲድ የሚባል እጅ ከፍንጅ ተብሎ ዳኛ ፍርድ ቤት ዝግ ነበረ ልዩ ክፍያ ተከፍሎ ለዳኛው ዳኛው መቶ ችሎት ላይ አቅርቦ ኢሚዲትሊ እጅ በፍንጅ ነው ተብሎ ልወሰንብኝ ምድረ ካሜራ ምድረ ጋዜጠኛ መሬቱን ሁሉ ያጣብባል አንድ ነገር አሰብኩኝ ማታ እንደዚሁ አሳደሩን የሆነም ግራውንድ ውስጥ ነው ያሳደሩ ብቻይን ቀዝቃዛ ቤት ውስጥ ግራውንድ ውስጥ ነው ያሳደሩን። እንደዚሁ እንዳሰሩኝ ነው ያሳደሩኝ በጣም አዝኛ አለው የሚገርሚ እግዚአብሔር በዛ ቦታ በዛች ሌሊት አናገረኝ በጣም የእግዚአብሔር ነገር የማረሳ እጄ ከሰንሰለቱ ሲወጣ ስፈታ አየሁት ምን እንደምናገር ፍርድ ቤት ጋቀርቤ ምን እንደምናገር ሁሉ እዛች ሌሊት ተነገረኝ ፍርድ ቤት ቀረብኩኝ ፍርድ ቤቱ ሌላ ሰው አይገባም የሱን ብቻ ነው ማየው ብሎ ተሰየመ አንድ ሰው ብቻ ክስም አልደረሰኝ ምንም አልደረሰኝም አቃብግና ፖሊስ እዛ ተጣሉ ሽጉጡሉ ተቀባበሉ አባ ጀመርክ ስራይን እያልኩ ነበር ነ ገባው ፍርድ ቤት ገባው 15 ዓመት ነው የሚፈርድቤ አለኝ ገና ገና ክስም ሳይደርስ ምንም ሳይድ ምንም እኔ ቀጥ ብዬ ቆንኩ ዋስ ማት ይሰጠኝ ስል የምን ዋስ ነው 15 ዓመት ነው የሚፈርድቤ አለ ሊቤክ እግዚአብሔር ጋር ግንኙነቴ በጣም ትናንትና ነው የተረበሽኩት እንጂ ዛሬ ላይ ሌሊት እግዚአብሔር አምላኬ አናገረኝ ልቤም በረታ መልሰን አልሰጥም አልኩት አልደረሰኝም ጠበቃ ማክሬ ነው ቃለን የምሰጠው አልኩት ግባ ቤት ቤት ግባ ሀያ ይሄት ነገር ተደረገ አምስት ቤት የገባሁት ማረሚያ ቤት እስከ ሂዳር 21 ማንም ዞር ብሎ ያየኝ ነገር አልነበር ቁጭ አልኩ ግን የሚገርሚ እግዚአብሔር በየእለቱ በየእለቱ እያናገረኝ በየእለቱ ቃል እየሰጠኝ ሐሙስ ማታ ገብቼ ከአርብ ማለዳ ጀምሮ አንድም ቀን ከመድረክ ሳልወርድ ከዛ ቤት እያገለገልኩ ሰባት ሰው በእኔ እጅግ ተቀብሎ በሁለት ሺ ፍጣ በዛ ወን ቤት ውስጥ በሁለት ሺፍት በአማርኛ ና በኦሮምኛ ከፋፍዬ እያስተማርኩ አንድም ቀን እስር ቤት እያለው ሳላውቅ ጌታ ምን እንዳለኝ ፊኛ ነበረ ወደ ሰማይ ልነሳ የተዘጋጀ የተነፋ ፊኛ ነበረ ግን እጀ ይዛለች ፊኛውን እጀ ይዞ ኮላፕስ አድርጎታል ለሚዲያ ልውል ለነበረው የት እንደደረሰ አልታወቀም የተቀረጸው ቪዲዮ የተሰራው ድራማ ሁሉ ዜሮ ገባ ስድስት ወር ጨርሼ በገባሁት ሐሙስ ገባው በስድስት ወሬ በሐሙስ በዋስትና ወጣ እንደገና አመት ከሶስት ወር ቤት ቁጭ አልኩኝ አመት ከሶስት ወር በኋላ ተመልሼ ሲሄድ ሁለት ወር ፈረደብኝ ችን ጨርሼ ወጣው እና ይሄን ነበረ በእንደዚህ አይነት ሁኔታ ላይ በጣም በጣም የምከብድ አንድ ነገር አልኩኝ ትልቅ ሰው ነው ብሎ ሰው ማመን የተማሬ ነው ብሎ ሰው ማመን ሀብታም ነው ብሎ ሰው ማመን በጣም በጣም መጥፎ እንደሆነ ተምር ያለውና እግዚአብሔር ግን በዛ ቦታ ላይ በዛ መጥፎ ቦታ ላይ እንደዚህ ይላለው እዛ ሳገለግል ዙሪያው ግንብ ነው ወደዚህም ወደ ቀኝም ወደ ግራም አይታይም ከላይ ግን ክፍት ነው እሱ በጣም እግዚአብሔር ያስተማረኝ ነገር ብኖር ወገን ዘመድ አዝማድ ቤተሰብ ከኔጋ ሂዶ በሪ ድረስ ነው ጮ ስሞኝ የተመለሰ አባቴ ግን ከነጋ ገባዛ እዛ ቤት ጠዋት እጄ ማረማ ቤቱ ገብቼ ጭግ ላይ ቁጭ ብያለሁ የሚያመልኩትን መንፈስ እያየው ነበር እና ጥያቄ እያለ ሰው እንዴት ተፈቶ እንደዚህ ያመልካል እያልኩ እያየው ነበረ መቼም እዛ ቤት የገባ ሰው ጎበዝ ነው ተብሎ የተደንቁ አይደለም የሆነ ስም ተሰቶት ነው የገባ ይስራም እሱም ፈጣሪ አቃል ግን የሆነ ስም ይዞ ነው እዛ ቤት የገባ ግን እዛ ቤት ያለውን አምልኮ አይቼ በጣም ውስጤ እንትን እያልኩኝ ተነስተባልኩኝ እዛ ትንቤት ተነገረኝ ሌባ አይደለሁም በልስቲ አለኝ ሌባ አልኩት ጉባኤ ፊት ወሰዴና ወንበር ላይ ያስቀምጠኝ ወደ ህዝቡ አዙሮ እግዚአብሔር መንፈስ የቤተክርስቲያን መሪ ነው ይለኛል በምንድን ነው የምታገለግለው አለኝ መሪ ነኝ ይሄ ሰውዬ ሌባ አይደለም በሉት ስ ያለ ሌባ አይደለም አለ ጉባኤ ከነገ ጀምሮ አገልግሎ ሲጡት ሌባ አይደለም ይሄ ሰው አለ ልክ አመልኮ ሲወጣ አገልጋው መጣና ነገ እንድታገለግለን አለ በየቀኑ አመልኮ አለ ጌታ ሆይ ያልኩት አንተ እኔ ይናቀሃለሁ ግን ስሙን ተሸክሜ ሙስና ሄንያል ብር እጅግ ከፍንጅ ተያዘ ተብሎ ምን አይነት አገልግሎት ነው የማገለግለው ብዬ ከእግዚአብሔር ጋር አወራሁት ማታ ተኝቼ እግዚአብሔር ቃል ሰጠኝ አበሳይን ከአን ታሪቅ የሚል ል ይሄ ዘካርያስ ምዕራፍ ሶስት ላይ ያለው ቃል ተሰጠኝ በዛ ልክ እያሱ ኢድፋም ልብስ ለብሶ ነበረ ሴጣን የሚከሰው መጣ ይላል እግዚአብሔር ሴጣን ኢየሩሳሌምን የመረጠ እግዚአብሔር ይገስጽ ያለ ንጹህ ጥምጣ ማምጡለት አዲስ ልብስ አምጡለት ብሎ ቀየረለት የምሎ ቃል ተሰጠኝና ቀጠልኩኝ ከዛ ቀን ጀምሮ እስከወጣው ቀን ድረስ ወይ በመጨረሻ ጸሎት ወይ በመጀመሪያ ጸሎት ይወጣለሁ እንጂ ከመድረክ ሳልወርድ ጥሩ መሰረትም ለቤተ ክርስቲያኑ አስቀምጬ መንገራገጮች ነበሩ ግጭቶች ነበሩ የዛን ግጭት ጌታ መንፈስ ረድቶኝ ፈትቼ አንድ አርጌ ጥሩ ነገር ሰርቼ ከዛ ቤትም ወጣው ከመጀመሪያ በጀምር ይሄ እኔ ልዩ የሆነው ነገር የማረሳው በተለይ እዚህ ደብረ ዘይት ከገባው በኋላ ልክ በ ስድስት መጨረሻ አካባቢ ነው ወደ ደብረ ዘይት የመጣሁት እና 207 ተሳስ 12 ላይ እዚብር አንድ ነገር ተናገረ ቤት ይሰራልህ ምርጥ ቤት ይሰራልህ ብሎ ተናገረ ከዛ እንዴት እኔ ሰው አላቅ እዚህ ምድር ደግሞ ሰው ካላወቅ ብር ከለለ ባለስልጣን ዘመድ ከለለ አይታሰቡም ከዛ ጌታዊ በምን አይነት እንዴት ብዬ ካልኩሌሽን ውስጥ ገባው እና ያኔ ዝል እንደሆነ ለአባይ ግድብ 8400 እንደዚህ አይነት ንትኖች አሉ እና ያ ቶምቦላ ቤት ቤት አለ ቶምቦላ ላይ ቤት አለ እነዚህ ነገሮች ሲባል ምናልባት በዚህ መንገድ ይሁን ብዬ ነበረ ሁሉ ጊዜ ብር ቶምቦላ የምገዛ የ8400 አዲስ አበባ ላይ ቤት አፓርታማ ይሰጣል ሲባል እሱ ነው የሚገዛ በቃ እየሞከርኩ ማለት ነው ምናልባት እግዚአብሔር ሊሰራ ባስበው እኔም የድርሻ ልወጣ የምለው አይነት ሀሳብ ነበር እና እያሰብኩኝ 2008 አለፈ 2009 አለፈ 2010 መጣ በቃ 2009 አካባቢ ላይ ከቸርች እየወጣው ነበር እና መሀል አስፋልት ላይ እየደረስኩኝ ለመሆኑ እ አጭር ናቴን የሚል ድምፅ ሰማው እንደዚሁ በ ይሄንን ድምፅ ነው ሰማው ደነገጥኩኝ ክው ብዬ ደነገጥኩና እንደ መቆም ብዬ አስፋልቱን ተሻገረ ቆምኩኝ ከዚ ቃሉ ወደ ልቤ መጣ የእስራኤል ህዝብ ከግብፅ ባንወጣ ነበረ ስጋን እንበላ ነበረ ቡጥኝ ዱባ ሽንኩርት ምናምን ብሎ ሲሉ ሙሴ እግዚአብሔር ጠይቅ ነበር እና እግዚአብሔር እንደዚህ አለ ይሄ ህዝብ ነገ ስጋ ይበላል አለ አንድ ቀንም አደለም ሁለት ቀንም አለ አስር ቀንም አደለም ሀያ ቀንም አደለም ሰላሳ ቀን ሙሉ ስጋ ይበላል አለ በአፍንጫው ውስጥ ወጣ ይበላል ስል ሙሴ እንዴት አለ እንዴት ተደርጎ እንደው የባህር አሶች እንኳ ቢሰበሰብ ስንት በሬስ ብታደረግ ይሄ ህዝቢ ጠግባ ነው ያለ ለመሆኑ እጅ አጭርናት ያለ ግዛብ ይሄን ነገር ሰማውና እንደዚህ ክው የምል ድምፅ የሰማሁት በህይወት የመጀመሪያ ቀን የዛን ቀን ነውና ቀም ብየቆምኩ ሌላ ሁለተኛ ከሱ ጋር ተያይዘው በህይወቴ ላይ ሊደረግ ያለውን ወይ በህልሜ ወይ በሆነ ነገር አያለሆነ በህይወቴ ላይ ሊሆን ያለውን ክፉም ይሁን መልካም የሚሆን ወደ ህይወቴ ወደ ቤተ የሚመጣን ነገር ወይ በነቢያቶች ወይ በቃሉ ወይ በህል በሆነ ነገር አያለሁ የዚህ የታሰርኩበትን ቀን አልተነገረኝም ብዬ እግዚአብሔርን እዛ እስር ቤት ቁጭ ብዬ እግዚአብሔር ጋር ክርክር ጀመርኩ አመልኮ መሃል ቁጭ ብዬ ማለት ነው ልክ ለምን አልነገርከኝም ብዬ ከእግዚአብሔር ጋር ክርክር እያደረኩ እያለ ያ ከደብረ ብርሃን ደውሎልኝ ጋሻቤ ብሎ ያለው ድምፅ የልጁ ድምፅ እንዳለ የልጁ ድምፅ የራሱ ጋሻቤ ከሆነ ሰው ስትታሰራ ስትታሰራየው ያለው እንደዚሁ በጆሮ ግው ብሎ ተናገረ በምገርም ሁኔታ ማለት ነው መቀመጥ ሁሉ አቃተኝ እንደዚህ በጉልበቴ ነው መሬት ላይ ወደኩ እንደዚህ ሁለቱ ቀን ነው የመንፈስ ቅዱስ ሙላቴ በመጀመሪያ ወለጋ ላይ የመንፈስ ቅዱስ ሙላት ጥንቃቄ ይፈልጋል አስተምሮውም በጣም ሲሪየስ ነው በጣም ከባድ ነው መንፈስ ቅዱስ ተሞላው ብላይ ብትል አንጠልጥሎ ነው የሚያወጡ ትሬንዱም አልነበረም እና ጠብቄ ነው እንኳ እየሞካከሬ እንኳ ቢሆን ከዛ ላለመውጣት እየጠበክ ነው ያደግ ነው እድገታችን ማለት ነው እና ያኔ የነበረው መንፈስ ወንዶች ለብቻ ሴቶች ለብቻ ነው የምቀመጡ አምልኮ እንዲ የሆነ የተረሰረሴ ሳይሆን ስርዓትን በጠበቀ ነው ስርዓታዊ የሆነ ነገር ነበረ በዛ ጋር ልክ ወደ ደደር ምስራቅ ረርጌ ወደ ደደር ሲሄድ የመጀመሪያ ቀን ሲይ አንድ የገጥመኝ ነገር አለ እና ደደር መሰረተ ክርስቶስ ስገባ እኔ የመጀመሪያ ቀን ነው የሙዚቃ መሳሪያ በክርስትና ቤት ያየሁት እና ሙዚቃ መሳሪያው ሲል ሰው ሁሉ እስኪታይ ወርድ ነበረ እኔ እጀን እያነሳው በኢየሱስም በኢየሱስም እያልኩ ነው የገባው የመጀመሪያ ቀን በጣም እንደ አዝኜ ነው ገባው በቃ የሆኔ የረከሰ አይነት አድርጌ ነው ገባው ለምን አስተዳድጌ ቀጥ ብለን ነው ማምለክ ነበረ እዛ ሲሄድ ግን እስኪታዋለ በቃ የሆኔ ድብልቅልቁ የወጣ ነው እና ይሄ አለማዊ ነው እንጂ ምን ቤተክርስቲያን ነው ብዬ ነው ተመለስኩት ወደቤት እዛ እንዲ ሙሉ አንግል ጓደኛ ነበረኝ እሱ ጋር ገባው ምኖ ቸርች አለርኪ ንደፊት ምንድ ነው አለኝ የምን ቸርች ነው ባኪ አለማዊ ነገር ውስጥ ነው ገባው ዛሬ አልኩ ምንድነው ሲል ሁሉ እስኪታ ይወርዳል ሁሉ ይዘፊናል እኔ በጣም አዝኘ ነው ምጣው አልኩት በ እንደ ትልቅ ሀጣት አርጌ ነው የወሰድኩት ከዛ ልጁ በእግዚአብሔር መንፈስ ይሁን እንጂ አሌና የዳዊት መልኮል ፊት እንደዘፈኔ መልኮል በእስራኤል ቆንጃጅት ፊት እንዴት ራሲን ታዋርዳለ ስትል ከወንኩለት በላይ ሆንለት ከዘፈንኩት በላይ ዘፍንለት አለው ብሎ ሲናገር የነበረውን ጥቅስ አመጣና አንድ ምሳሌ ነገረኝ ዳዊት የለበሰው ክታ የሚባል ጀበልያ የሚባል ነበረ አለ ያ ኪታ ጀበልያ ደግሞ በዚህና በዚህ ቅድ ነው አለ እና ሲዘል እንትኑ ክታው ወደ ላይ እያለ ተፋዊ ይታይ ነበር ያለ እሶ በእስራኤል ፊት ብላ በመስኮት አይታ ከዛ የተነሳ ነው ግን ከሁንኩለት በላይ ሆንለት ከዘፈንኩ በላይ ዘፍንለት ሲል ለእግዚአብሔር ክብር ከአባት ይልቅ ለን ያደረገው ከእረኝነት ያነሳኝ ብሎ ብሎ ውስጤ አወጣ በቃ ከዛ በኋላ ቸርች ሲሄድ ቀስ በቀስ ነም ማለት ጀመርኩኝ ሄርኩ በቃ ወደዛ ገባውን ራዘ ያ የመንፈስ ቅዱስ ትሬንድ ስላልነበረ የመጀመሪያ ቀን ደደር ላይ ከሙሉ ወንጌል ፓስተር ይመስለኛል ፓስተር ፍቃዱ የሚባል ከአራማ ተጠርቶ መጥቶ ኮንፈረንስ ነበር እና ደደር ላይ ሙሉ ምኬሲ ነበሩ ሁለቱ ናቸው አንድ ላይ ኮንፈረንስ ሲያደርጉ አብሮ የሚያመልኩት እና በዛ ጉባኤ ላይ ነው የመጀመሪያ ቀን ልጁ እግዚአብሔር መንፈስ እንደ ጉድ ነው የምሰራበት ጉባኤው ማንም ወንበር ላይ ቁጭ ብሎ አይቀመጥም ማንም እዛን ቀን ነበረ ሰከርኩት በቃ ምን እንደተፈጠረ የራሱ አላቅም ሰውነቴ ብቻ መንቀጥቀጡን ብቻ ነው የማስታውሰው ሰውነቴ ብቻ ይንቀጠቀጣል እግሬ መቆሟ ግተዋል ያን ነው የማስታውሰው ከዛ በኋላ ትሬንዶች በተደጋጋሚ ገባው በዛ በኋላ ወደዛ መንፈስ ገባው ግን ወለጋ ላይ በንደዛ አይነት አልተለመደምም ካደረግም ደግሞ በዛም ጊዜ የነበሩ መሪዎች ስትሪክት ናቸው በጣም ከባድ ነው አይታሰብም ትንቢት ለመናገር ራሱ ከፈለግ ከሁለት ቀን በፊት ለቤተ ክርስቲያኑ ሂዴ ተናግረ ቀን ጸልያል ተብሎ ተጸልዮ በመከራ ነው እንጂ እንደዚህ ግ ድግ ብላ ሰራዊት ጌታ እግዚአብሔር እንዲህ ይላል ብላ የምትናገረው አልነበረም በዛን ጊዜ በነበረው ከዛ ከአረርጌ ላይ እያልኩኝ ያ መንፈስ ነፃነቱን እያመጣው እያመጣው መጣው አሁን በነፃነት አመልካል በጣም ከምንገባወል ግን የእኔ መውደድ ሳይሆን የሱ እኔን መውደድ በህይወት እንድኖር አደርጎኛል ሲንሸራተትም ሲወርቅም ሲሄድም አልተወኝም ይህ የራሱ ጉዳይ ብሎ አልተወኝም በእኔ ላይ አላማ ስላለው አንድ ምሳሌ ልንገር ረሳውት ቅድም አንድ ጊዜ ግጥም ተሰጥቶኝ ነበርና እና ግጥም ያ የዘጠኝ ጊዜ መታጠቡን የዘጠኝ ጊዜ መታጠኑን ሁሉ ግጥም ሰርቼ ለጉባኤ አቅርቤ ነበር እና ምን ይወጠዋል ብሎ ሲጠብቅ ሴጠን ደግሞ በዚህ መጣና ትንሽ እንዳልኩ ከኢኮኖሚም ጋር ከአንዳንድ ነገሮች ጋር ከሸሽ አንድ ጊዜ ቃልቻ ቤት ቄሱ ጋር ሄድኩኝ ቄሱ ጋር ሲሄድ ኮከብ ይቆጥር እና ያቺ ውሃ ያልነካ ጨርቅ ላይ አንገቴ ላይ ታሰር የምትለውን ጨርቅ ይሰጠኛል ከዛ ያን ወረቀት ተቀብዬ ወደ ጨርቅ ቤት ይሄዳለሁ ልብስ ሰፊ ቤት ለምን ውሃ ያልነካው ጨርቅ የሚገኘው እዛ ስለሆነ ይህ እርኩ እያለው የእግዚአብሔር መንፈስ ወቀሰኝ ኬት እንዳዳንኩ ረስቴ ነው ድጋም እዚጋ ጋር የምትሄደው ወደ ልቤ ሲመጣ ደነገጥኩና ወረቀቷን ከፈትኩኝ ወረቀቱ ተጠቅልላ ልክ እንደ አስር ሳንትም ሆናለች እና ሲከፍት ረጅሙ ወረቀቱ ነው ከዛ ሳየው ከጫፍ ጀምሮ እስከ ጫፍ ወደ ውስጥ እየሄደ ኤክስ ብቻ ነው በቀይ ብሄር የተጻፈ ሌላ ምንም ነገር የለው ከዛ እዛው ጋር ቀደርኩትና ወደ ቤተ ክርስቲያን ይሄድኩኝ የመሰረተ ክርስቶስ ፕሬዚዳንት ነበር ያነዛን ጊዜ የሚያገለግለኛ ጋና ጠፍቶ የገባ ከየት መጣ አለኝ ጠፍቶ ገባ ያለውን ሁኔታ ነገርኩኝ ከዛ ቀን ጀምሮ ያለውንትን አለኝ እና የኔ መውደድ ሳይሆን እሱ ነው የምወደኝ ያልተወኝ ያራቀኝ በድካም በብርታት በብዙ መከራ ውስጥ ሞትን የተመኘውበት ጊዜ ላይ ለሞት አሳልፎ ያልሰጠኝ እሱ ነው የምወደኝ ኢየሱስ ለእኔ ህይወት ነው ጌታ የምለውም እኔ እኔ እንደው አይገልጸልኝም ነው የምለው ለምን ብዙ ጌታ የምሉ ሰዎች አሉ ረቢ ገለተንም ጌታ የብሎ ነው ሰዎች የሚሰግዱለት ለጊዜው መፍትሄ ያደርጋሉ ብሎ የሚያስቡትን ጌታ ጌታዬ ብሎ በራሳቸው ላይ ያስገዙትን ጌታ ይላሉ ሌኔ ግን ህይወቴ ነው ለምን በዛ በምድረ በዳ በዛ በመጥፎ ሰዓት በዛ ማንም በማይደርስበት ቦታ ላይ ሁል ጊዜ ከኔ የማይርቅ ህይወቴ በቃ ስትንፋሴ እኔ አንዳንድ ሳስብ ያው ስጋ አንዳንድ ጊዜ የምላቸው ነገሮች አሉ ጌታ ኢየሱስ ባይኖር ኑሮ እኔ የለውም እውነት ነው እግዚአብሔር ያኖራል በምድር በዳ ያኖራል ብር ስላለ አትኖርም እውቀት ስላለ አትኖርም ዘመድ ስላለ አትኖርም የፈለገ ፒችዲ የፈለገ ትምህርት ግኖሪ አትኖርም እግዚአብሔር ያኖራል እኔ በህይወት አይቻለሁ መምለው ኢየሱስ ቅድም እንዳልኩ ህይወቴ ነው ኢየሱስ ህይወት ነው እኔ መንገድ እውነት ህይወት እኔ ነኝ እንዳለ ኢየሱስ ህይወት ነው ግን ለማንም እኔ የምለው በተለይ ኢየሱስ ያኖራል እግዚአብሔር ያኖራል በምድረ በዳ ያኖራል ምንም በሌለበት እግዚአብሔር ያኖራል አኑሮኝ አይቻለሁ ይሄ የለኝም እንዲነኝ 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 ስጋም ብል ሴጠንም ብል ሰውም ብል ወገንም ብል እግዚአብሔር ያኖራል በዚህ ላይ ጥርጥር የለኝም ምናልባት ይህንን የሚያየው እግዚአብሔር ያኖራል ይሄ ኖሬ አይቻለሁ ብር ኖሮኝ ሳይሆን እውቀት ኖሮኝ ሳይሆን ዘመድ ኖሮኝ ሳይሆን እግዚአብሔር አኑሮኝ አይቻለሁ ልክ ኤልሳይን በፋፋ ውስጥ በቁራ ጠዋትና ማታ እንጀራና ስጋ ያመላልስ ነበር ላ ቁራን እንደዛ አድርጎ አዘ እግዚአብሔር ያኖረው እግዚአብሔር ያኖራል በምድረ በዳ ምንም ተስፋ በማይደረግበት ቦታ ምንም ምንም በሌለበት ቦታ እግዚአብሔር ያኖራል